سلام تنها استلنا ود بيت سوتش أчин ديت الله تشو يتكتر الله تشو سلالة جعادر جنّا مسجّن الله نزاريم كن غدا غرنن يزاريم غدا أчин نهوما بري بالالية ديجيتال ماركتينغ بالمويانو دم تاو كت سمونون باغر أчин بتلاقي مسألة تانية كفيل تمارو أчин تمر كتوي تلا يوجد ديو أчин نسالو بابزاي نوتشو دعمو وكمي كتلاوي تمر تركن ودهال عندك رون دعمو يتاو كالب تام بسافي كتر نيز سوتش ديجيتال ماركت تلاقي من هنا تمارا تشو تشارلو أчин ميلو غدا لي ትኩረት ሰጥቶ የሚሰራ በእድሜው ወጣት የሆነ በሙያ ደግሞ በጣም በርካታ ነገሮችን ሼር ሊያደርገን የሚችል እንግዳ ነው የጋበዝንላችሁ። ከናሁም ጋር እናደርገውን ቆይታ እስከ ፍጻሜው ከኛ ጋር በመቆየት ተከታተሉን ዘንድ ያቀረበው ግብዣችን ነው። አማረገፋኔ አብራችሁን ሆኑ። ናሁም እንዴት ነህ? ሰላም ነኝ። በጣም እናመሰግናለን ጥሪያችንና ክብራችን እዚህ ስለተገኘህ። የተወሰኑ ነገሮች ተነግራችኋል ለተመልካቾቻችን ግን ባንታ ያመራልና ናሁም አበራ ማን ነው ከሚለው እንጀምር። ጥሩ ምናው አበራ እንግዲህ ላለፉት 6 አመታት በማርኬቲንግ ስፔሻላይዚንግ በዲጂታል ማርኬቲንግ ስራ ቆይቻለሁ። የተመረኩት በሲቪል ኢንጂነሪንግ ነው ግን በአጋጣሚዎች ወደ ማርኬቲንግ ተመረው ከዛ በተለያዩ ድርጅቶች የዲጂታል ማርኬቲንግን ሙያ ፕራክቲስ አደረግ ነበር ማለት ነው። በጣም ነው እንትኖቹ በጣም ይተያያሉ ሲቪል ኢንጂነሪንግ ተመረቆ ዲጂታል ማርኬቲንግ ማለት ብዙ ሰው ይተያያል ስንመረቅ ወደ አይ ቲንክ 7 አመት በፊት እንደዛ ብዙ ሆነን የተመረቅነው ሲቪል ኢንጂነሪንግ እንደምታውቀው በእኛ ወይ 730 ምናምን የሚባል ነገር አለ ግን ስራ ማግኘት ነበር። ኦኬ ግን ሳይው ለኔ ያልሆነም ይመስለኛል ሌሎች ነገሮችን ሞክር ነበር ጽፍ ነበር ትንሽ ቋንቋም ሞክር ነበር በአቀጣሚ ድርጅቶች ላይ ስሞክር እንከ መጀመሪያ ስራ የማርኬቲንግ እና ኦፕሬሽን ጋር ስራ አገኘሁ። it was athletics እና ቱሪዝም ካምፓኒ ነበር እና አብዛኛው ማርኬቱ ውጭ ሀገር ነበር so እንደዛ አይነት ካምፓኒ ደግሞ ዩኤስ ላይ ቢያስተዋውቅ አያገኝም ማርኬቱን ስለዚህ ኦልሞስት 67% ዲጂታል ማርኬቲንግ ነበር የሚጠቀመው so በዛ ነው ስራውንም ማየው ኮርሶችንም ማየት ጀመርኩኝ በዛው ከተታ ገባሁበት። ስለዚህ 12ኛ ክፍል ላይ ያለው ፈተና አልፈው ማለአውን ትኩረሰተን እናወራው ስለወደቁት ልጆች ሊሆን ይችላል ስለም ለማንኛውም ሰው የሚሆን ጉዳይ ነው ዲጂታል ማርኬቲንግ ግን አንተ ካሳለፍከው ነገር አንጻር ኢቭን አልፈው እንኳን ዩኒቨርሲቲ ጆይን አድርገው ተመረቀው ቢወጡ እንኳን እንዳይደረግ ደግሞ ቻሌንጅ እንዳለው እየነገርከው። አዎ እንደየጊዜው ይለያያል እኛ ጊዜ ሌላ ነው ይሄ ጊዜ ሌላ ነው ግን አሁን ደግሞ ቴክኖሎጂውን በደንብ እንዳልኩ ከሰባት አመት በፊት ነው እሱና ቴክኖሎጂም የሚፈጥረው ድላለ ኦፖርቹኒቲዎች አሉ። ሰው ስልኩን በመጠቀም ብቻ ብዙ ነገሮችን መስራት ይችላል። ሰው ሱም ሁለት ሳይድ አለው ግን እነኚህ እድሎች የሚጠቀሙትን መጠቀም ይችላል ወጣቱ በሚል ሳቢን። በጣም አሪፍ እስኪ እንደው ወደ ውይይታችን በደንብ እንድንገባ ምንድነው ዲጂታል ማርኬቲንግ የሚል ጥያቄ መቼ መነሳቱ አይቀርም። ብዙ ሰው ዲጂታል ማርኬቲንግ ይላል ዲጂታል ቢዝነስ ይላል ብዙ ነገሮች አሁን ዲጂታል ዲጂታል እየተባለ ብዙ ነገር ይወራል። ሰውኛ ትኩረት የምናደርገው ማርኬቲንግ ላይ ነው። ሶ ዲጂታል ማርኬቲንግ በራስ ማርኬቲንግ ምንድነው? ምናልባት የማንኛውም ሰው ተነስተው ኦፕሬት የሚያደርገው ነገር ላይሆን ይችላል። ማርኬቲንግ የራሱ ጥበብ ሊፈልግ ይችላል። እንደዛ አይነት ነገሮች ብዙ እንሰማለን። እና በጠቅላላው ማርኬቲንግ ብለን ተነስተን ደግሞ ዲጂታል ማርኬቲንግ ብለን ደግሞ ስናሳንሰው የየራሱ መቼም የተለየ ነገር መኖሩ አይቀርም። እና ይሄን ለሚከታተሉ ሰዎች ምንድነው ማርኬቲንግ ምንድነው ዲጂታል ማርኬቲንግ ማለታቸው ስለማይቀር እሱን በማየት ብንጀምር። ሶ እሺ በሁለት መንገድ መልስላለሁ ምክንያቱም አንዱ ፕራክቲካል ኖሌጅ ነው ሁለተኛው ደግሞ ይሄ ቴክስትቡክ ኖሌጅ ወይም በዴፊኒሽን የሚመለሰው ነው። ሶ በቴክስትቡክ ኖሌጅ ወይም በዴፊኒሽን ከመለስን ማርኬቲንግ ማለት የሆነ ቦታ የሆነ ቢዝነስ አለ የሆነ ፕሮዳክት ወይም ሰርቪስ የሚሰጠው ለህዝቡ ይሆናል ለስፔሲፊክ ኢንዲቪጁዋል ሊሆን ይችላል ለሆነ ታርጌት ማርኬት ያንን የሚሰጠውን ፕሮዳክት ወይም ሰርቪስ በተለያዩ መንገዶች ለሰውየው ማድረስ ነው። ዲጂታል ማርኬቲንግ ደግሞ በቴክስት ቡክ ላንጉዌጅ የተለያዩ ዲጂታል ፕላትፎርሞችን ተጠቅሞ ድርጅቶች ወይም ቢዝነሶች ቢዝነሳቸውን ለሰዎች የሚያስተዋውቁበት መንገድ ነው። ኢምፕራክቲካል ስንመጣ ግን ተክለል አርጌ ሳስረዳ ሶ ማርኬቲንግ በባህሪው ምንድነው ለምሳሌ ትራዲሽናል ማርኬቲንግን ብናይ ቢልቦርድ አለ ቴሌቪዥን አለ መሬት ላይ የምናያቸው አክቲቪሽኖች ሱቅ ላይ ከሚለጠፉ ጽሁፎች ጀምሮ ትራዲሽናል ማርኬቲንግ ይሆናል። ግን ማርኬቲንግ በባህሪው ምንን ይከተላል? አቴንሽንን ይከተላል። ትንሽ ወደ ኋላ በመልስ ለምሳሌ የሆነ ሰዓት ላይ ሬዲዮ ተፈጠረ ሬዲዮ ጆሮ በዛበት የሚሰማ ሰው አቴንሽን ሲበዛ ኦኬ ሬዲዮ ላይ ብናስተዋውቅ ብዙ ሰው መደሰን ይችላል የሚል አመለካከት መጣ ሬዲዮ ላይ ማስተዋወቅ ተጀመረ።
ቢልቦርድን ብታይ አላፊ አግዳሚው የሚያዩ ነገር ነው። ኦኬ አይን ይበዛበታል። ስለዚህ እሱ ላይ ፕሮዳክታችንን ወይም ሰርቪሳችንን ብናስተዋውቅ የመታየቱ ቻንስ ይሰፋል እየተባለ ነው የመጣው። ሶ የኛ ጊዜ አቴንሽን ወዴት ነው? ዲጂታል ማርኬቲንግን የሚያመጣው ኮንሰፕቱን የሚያመጣው ነገር አቴንሽን አሁን ስልካችን ላይ ነው፣ ሶሻል ሚዲያ ላይ ነው፣ ዌብሳይት ላይ ነው፣ ኢሜል ላይ ነው። ሶ ያ አቴንሽን ወደዛ ሺፍት ሲያደርግና አይኖች ቲቪ ከማየት ወደ ስልክ ወደ ማየት ሲበዙ፣ ቢልቦርድ ከማየት ወደ ቀኑ ሙሉ ሶሻል ሚዲያ ወደ መጠቀም፣ ድሮ ፊልም ቲቪ ላይ ከማየት አሁን ዩቲዩብ ላይ እና ኔትፍሊክስ ላይ እንደፈለግን ማግኘት ስንጀምር፣ ያ አቴንሽን ሺፍት እያደረገ ሲመጣ ማርኬቱም ወይም ደግሞ የሚያስተዋውቀውም ሰው ወደ ዲጂታሉ ሺፍት እያደረገ መጣ። ሶ ሆል ኮንሰፕት የመጣውም ይህንን አቴንሽን ተከትሎ ነው። ሶ ኢቮልቭም ሲያደርግ ነገ ሌላ አቴንሽን የሚመጣበት ነገር ቢመጣ ወደዛ ይሄዳል። ማርኬቲንግ በባህሪው አቴንሽን ስለሚከተል ማለት ነው። ግን ያ ኮንሰፕት ወደዛ ሄደና አሁን ዲጂታል ማርኬቲንግ የምንለውን አንድ ሴክተር ይዞ መጣ። ሶ ከማርኬቲንግ ስር ነው ያለው፣ ግን ደግሞ እንዳልኩት ከቴክኖሎጂ ጋር የተያያዘ ነው። አቴንሽን ያለው ቴክኖሎጂ ጋር ስለሆነ ሶሻል ሚዲያው ቴክኖሎጂ ነው፣ ዌብሳይት ቴክኖሎጂ ነው፣ ኢሜይሉ ቴክኖሎጂ ነው፣ አፕሊኬሽኖች እንዳለ ቴክኖሎጂ ናቸው። ስለዚህ አንድ ሴክተር ተገንጥሎ ከማርኬቲንግ ስር ዲጂታል ማርኬቲንግ ተብሎ እዛ ላይ ቢዝነሶች፣ ሰዎች ራሳቸውን ያስተዋውቃሉ፣ ራሳቸውን ይሸጣሉ፣ ቢዝነሶች ይሸጣሉ፣ የተለያዩ ነገሮችን ያደርጉበታል ማለት ነው። የአቴንሽን ጉዳይ ነው ስትሬ ነበር አሁን የማርኬቲንግ ጉዳይ። ግን አሁን ወደ ዲጂታል ማርኬቲንግ ለመዞር ሳምፕል ሳይዛችን በቂ ነው የሚል ጥያቄ አለ። ለምሳሌ ዲጂታል ሚዲያን የሚጠቀመው በእኛ ሀገር ስታንዳርድ ማለት ነው፣ ምናልባት በሌሎች ሀገሮች ሌላ ፊገር ሊኖር ይችላል። በእኛ ሀገር ስታንዳርድ በጣም ጥቂት ሰው ነው ብዬ አስባለሁ፣ ከተሞች አካባቢ ያለ ሰው እና ምናልባት እንደሚሸጡት ፕሮዳክቶች ሊለያይ ይችላል። ለሌሎች ሩላር የሆኑ ኤሪያዎችን ሊያዳረስ ለሚችል ፕሮዳክት ዲጂታል ማርኬቲንግን መጠቀም አዋጭ ላይሆን ይችላል እና ወደዚህ ሺፍት ማድረጉ አቴንሽኑን ተከትሎ ወደዚህ ሺፍት ለማድረጉ ያለን ሳምፕል ሳይዝ በቂ ነው? ቆንጆ ጥያቄ ነው። እሺ እንደየቢዝነሱ እንዳልከው እንደየቢዝነሱ እንደየፕሮዳክቱ ይለያያል። ለጊዜው ከተማ ላይ በቂ ነው። ለዛ ነው ድርጅቶች አሁን ትልልቅ ድርጅቶች ወይም ሩላር ኤሪያ መድረስ የሚፈልጉ ትራዲሽናል ማርኬቲንጉን ይጠቀማሉ። አሁን ግን የዲጂታል ማርኬቲንጉ ጥቅም ገብቷቸው አይተውትም። ከተማ ላይ ያሉ ቢዝነሶች ግን ብዙ ፋክተር አለው፣ ከዋጋ አንጻር፣ ከምን አንጻር። አሁን እንኳን መንገድ ላይ በተወጣ ስልክ ከሚጠቀመው ላፕቶፕ ከሚጠቀመው አንጻር ሳምፕል ሳይዙ ከተማ ላይ በቂ ነው። ምክንያቱም አዲስ አበባ ላይ ኢትዮጵያ ውስጥ አሁን ሶሻል ሚዲያ ወደ 6 ሚሊዮን አለ በት ነው። አብዛኛው ዋና ዋና ከተማ ላይ ነው። ሌላው ደግሞ ስፔንዲንግ ፓወር አለ፣ ወይም ደግሞ ገንዘብ ያለው ማጋ ነው። አንድ ፕሮዳክት ወይም ሰርቪስ ስትሰጥ ኦብቪየስሊ እንደ ማርኬተር ስታስብ ማውጣት ለሚችል ሰው ነው ፕሮሞት የምታደርገው። ማውጣት የሚችለው ደግሞ አሁን ባለ ኢኮኖሚ ስታተስ ከተማ ላይ ያለው ነው። ሶ በዋን ወይ ኦር አናዘር ከቴክኖሎጂ ጋር ይነካካል ማለት ነው። ስለዚህ በቂ ነው። አዎ መሰራት አለበት። በጣም ገና ነው። ግን ደግሞ አሁን ኢግኖር የምታደርገው አይደለም። ድርጅቶችም እንደ በፊቱ በቂ አይደለም ብለው የሚተዉት አይደለም። ትንንሽ ቢዝነሶች እና ታርጌት ያላቸው በተለይ ከተማውን ለመያዝ እንደውም ትራዲሽናሉን ትተው አብዛኛው ወደ ዲጂታል እያደሉ ነው። ትልልቅ ቢዝነሶች ግን እንዳልኩ ኢግኖር አድርገው መተው አይችሉም። ዲጂታሉን የሚጠቀማሉ፣ ትራዲሽናል የሚጠቀም ሰው ሀፋፍ ነው። እየደረስን ነው። ምቶ ደረጃ አይደለም እንደ በፊቱ እንዳልኩ። አሁን ከሰባት ዓመት በፊት ምናምን አንዳንድ ድርጅቶች ጭራሽ አያስቡት በቃ ትራዲሽናል። አሁን ግን ኢግኖር ማድረግ አይችሉም። የተወሰነ ፎከስ ማድረግ አለባቸው ዲጂታል ማርኬቲንግ ላይ። ግን ደግሞ እንዳልከው ገና እየመጣ የኛውንም ትራዲሽናሉንም ደግሞ የሚታውት ደረጃ ላይ አይደሉም። ሁለቱንም ይዘው ለመሄድ ያጣጣሙ ነው። ሌላ እዚህ ላይ ሊነሳ የሚችሉ የታማኝነት ጥያቄ ነው። ሚኒስትሪ ሚዲያውን እና ዲጂታል ሚዲያውን ስትጠቀም እኩል ታማኝነት አታገኝ። ድሮ ድሮ ታስታውሳለህ ብዬ አስባለሁ 7 ሰዓት ላይ ቀን ዜና ምናምን የሚናገሩ የቴሌቪዥን ጣቢያዎች ስለሆኑ ልክ ሌላ ዜና እንኳን ለመስማትም ባይሆን አምነው ሰዓት ለመስማት የምትከፍተው የቴሌቪዥን ጣቢያ ነው። በዛ ደረጃ ታምነዋለህ። የመንግስት ቁጥጥር ያላቸው ናቸው። ስለዚህ በሆነ አይነት ኮማንድ ውስጥ የሚንቀሳቀሱ ናቸው፣ ይታመናሉ። ወደ ዲጂታል ማርኬቲንጉን ስንመጣ ሰንበሪ ዝም ብሎ ሊያስተዋውቅ ይችላል። ለምሳሌ ቲክቶክ ላይ ብንወጣ የሆነ ሰው ዝም ብሎ ሊያስተዋውቅ ይችላል እና ያን ሰው የታውቀዋለሁ፣ የትም አላውቀውም፣ ዝም ብዬ ስክሮል ሳደርግ ነው ያገኘሁት እና የሆነ ፕሮዳክት ይዞ ሲወጣ ድርጅቱ እንዴት አምነው ያንን ሰው እንዲያስተዋውቅለት? ሶ ተጠቃሚውስ ደግሞ እንዴት እንዲያምነው ይጠበቃል? የአመኔታ ጥያቄ ይነሳበትም ዲጂታል ማርኬቲንግ ይነሳል። እንግዲህ እሱ ከጊዜ ብዛትና እንዳልከው ደግሞ እንደየፕሮዳክት የሚለይ ቢዝነስ ነው። ሌላው ደግሞ ምን ፋክተር አለ መሰለህ፣ ከሁለቱም ሳይድ አለመታመን አለ አይደለ? አሁን ለምሳሌ ሜንስትሪም ሚዲያው
attention እየቀነሰና ወደ social media focus ባረክ ቁጥር መታጣው ሰው አለ ዛጋ ሁለተኛ ደግሞ አሁን social media ሰው ከመጠቅም ብዛት የለመድከው መታል ውሸቴቱ ነው እነቴቱ ነው ይሄ ፕሮዳክት ይሆናል ይሄ ፕሮዳክት አይሆነኝም ኢቭን እንደው ማስተዋወቁን ተወና ኢ-ኮመርስ ፕላትፎርሞች ራስኩ ለእምነት ምን ያህል ጊዜ እንደፈጀባቸው አስብ የምገዛው ፕሮዳክት ራሱ ይመጣልኛል ወይ ግን ከቢዚ ከጊዜ ብዛት ከሪፒቲሽን ብዛት ሰው ከዛ ቴክኖሎጂ ጋር ፋሚሊያራይዝ በመሆን ቁጥር ሌሎች ማስተዋወቂያዎች ሌሎች ኢ-ኮመርስ ፕላትፎርሞች በበዙ ቁጥር እምነት እየጨመረ ይመጣል እንዳልኩ ደግሞ በዛኛው ሳይድ ሜይንስትሪም ሚዲያውን የመተው አሁን አሁን የመናቅ እንዳልኩ ወደዚህኛው ወደ ዲጂታል ሚዲያው የመምጣት ነገር ስላለ እምነቱ ባላንስ ያደርገ ይሄዳል ወደምብ ደግሞ በቆየን ቁጥር በደንብ እየታመነ ይሄዳል ግን ደግሞ አሁን በደንብ እየመጣ ነው እቃዎች ይሸጣሉ ይገዛሉ ሌላው የዲጂታል ማርኬቲንግ ጥቅሙ ምንድነው ትንሽ ሚዲያዎች በሉ አይደል አሁን ለምሳሌ ኢንፍሉዌንሰሮች ምንድናቸው ቲክቶከሮች ምንድናቸው የራሳቸው ትንሽ ሚዲያዎች ናቸው ያንን ትረስት ቢልድ ያደርጉልሃል ሶ እነኚህ ትረስት ቢልድ ባደረጉ ቁጥር የሚያዩ ሰው ኦኬ ከሌና አቋዋለሁ አምናለሁ የሚያስተዋውቀው ፕሮዳክት አምናለሁ ሶ ከአንድ ሜይንስትሪም ሚዲያ ወደ 10 ትንንሽ ኢንፍሉዌንሰሮች ትንንሽ ሚዲያዎች ለዛ ነው ትልልቅ በጀቶች አሁን የሚጠይቁትም አንድ ቴሌቪዥን ላይ ከመስተዋወቅ 10 ቲክቶከር ጋር ቢሄድ አንድ ድርጅት 10 ሚዲያዎች የራሳቸው ኦዲየንስ ያላቸው የራሳቸው የሚያምናቸው ሰዎች ያላቸው 10 ሚዲያዎች አሉት ማለት ነው ሶ ከጊዜ ብዛት እየመጣ ነው አሁን ደግሞ በደንብ ቡም ያረገ ድርጅቶችም እየተጠቀሙት ነው ሌላ ያነሳነው ነገር የፕራይስ ጉዳይ ነው ፕራይስ ላይ ዲጂታል ማርኬቲንግ በተወሰነ መልኩ ከሜንስትሪም ሚዲያው አፎርደብል ነው ኢዚ ነው እንዳልኩ ደግሞ አሁን ወደ ካምፓኒ እንኳን ብንመጣ የራስህን የተወሰነ ሚዲያ የሚያስ ቻንስ ይፈጥራል ምሳሌ እስተ አንድ ቴሌቪዥን ቻናል ላይ ብታስተዋውቅ ቴሌቪዥን ቻናሉ የማን ነው አት ኤንድ ኦፍ ዘ ዴይ የቻናሉ የራሱ ስታቆም ይቻላል ፌስቡክ ፔጅ ላይ ግን ሶስት ወር ብታስተዋውቅ ፌስቡክ ፔጅ የራሱ ኦዲየንሱን ይይዛል ስለዚህ የራሱ አድቫንቴጅ አለው በየሴክተሩ የራሱ አድቫንቴጅ አለው ሌላ ሜንሽን ያደርኩል ታርጌቲንግ አለ ለምሳሌ ቴሌቪዥን ላይ ስታውቁ ለብሮድ ነው የምታስተውቁት ትልቅ ብር ከፍላ አይደለ ሬዲዮም ላይ እንደዛ ዲጂታሉ ላይ ለተወሰነ ሴግመንት ይገዛኛል ብለ ለምታስቡ ሴግመንት የምታስተውቁበት ኦፖርቹኒቲዎች አሉ ስለዚህ እነኚህ ሁሉ ተደማምረው አሁን ይሄኛውን ተመራጭ ያደረጉት ነውና ደግሞ በተለይ ትንንሽ ቢዝነሶች ትልልቅ በጀት የሌላቸው ቴሌቪዥን ላይ ለማስተውቁ ይሄኛውን ተመራጭ ያደረጉ ነው ስትራቴጂ በቀየሩ ቁጥር ሌሎች ሶሻል ሚዲያዎች ላይ ሲምፕሊ አንድ ቲክቶክ ፔጅ ከፍተህ አንድ በሚወጣ ቫይራል ቪዲዮ ብዙ ነገሮችን መሸጥ ይችላል ሶ እንደምትታስበው ወደ ኋላ አይደለም አሁን በደንብ እየመጣ ነው መነቃቃቶች አሉስ ነው በጣም የዓለም አቀፍ ሁሉ ሁኔታዎች ላይ ስናየው ምናልባት ብዙ ደረጃ ላይ ደረሰ ሊሆን ይችላል የምንኖርበትን ሀገር ግን ኮንሲደር ማድረግ ስለሚገባን ከኛ ሀገር አንፃር ደግሞ የተወሰነ ማየት ይገባል በርግጥ የተቃቀስ ክሊን ነገሮች አሉ እርግጦች አሉት እንደዚህ ግን ከኢትዮጵያ አንፃር ዲጂታል ማርኬቲንግን ማየት ይገባል በያስባሉ እንዳልከው ትንንሽ ሚዲያዎች ደረጃም ይሁን የራሳቸው ደግሞ Facebook page ፈጥረውን በማስተዋወቅም ይሁን እንደዚህ የተለያዩ እንቅስቃሴዎች የሚያደርጉ ሰዎች ይኖራሉ ቅድም ያመነታም ጥያቄ ደግሞ ስናነሳ ስለነበረ አሁን ሰውን ለሚያዝ ሌሎች አለሞች ላይ ለምሳሌ ሌሎች አለሞች ቤተ ቁጭ ብለህ የሆነ ፕሮዳክት ይመጣልሃል እዚህ ማገር እንቅስቃሴዎች አሉ እንደዛ የተሸመሩ እንደሆነ አቃለው እዛ ሀገር ያለውና እዚህ ሀገር ያለው መቼም የተለያየ ነው ነገር ይሁን ደግሞ አዲስ ነው እንደ ሊት ካሜራ ምን ተጠቀማቸው ነገሮች ኑሩ ይችላሉ ከዛኛው ልምድ በመውሰድ እዛ የተሳሳተውን ነገር እዚህ በማረም ልምድ ልትወስድ ይችላል ብዙ ነገር ሊኖር ይችላል ግን አሁን እንደ ሀገር የሆነ አይነት ያስተሳሰብ ሁኔታ ደግሞ አለ አዲስ ነገር ሲመጣ የኛ ሀገር ሰው የሚቀበልበት መንገድ የራሱ የሆነ ደግሞ ተፈጥሮ የራሱ የሆነ ጠባይ አለው ያን ሰብሮ ከመግባት አንፃር ዲጂታል ማርኬቲንግ እኛ ሀገር ላይ እንዴት ነው እየሰራ ያለው እንደየድርጅቱ እንደየቢዝነሱ እንዳልኩ ይለያያል እና ደግሞ እንደየስትራቴጂው እንደምታስበው ሩቅ አይደለም ባይ ዘ ወይ አሁን ለምሳሌ እኔ አክቹሊ ቢዝነሱ ላይ እንዳለ ሰውና ለተለያዩ ድርጅቶች እነሱም ባይ ዘ ወይ ምን ያጋጥመኛል ለምሳሌ አንዳንዴ ክላይንት እንዳልኩ አይነት በጣም ያላወቀ ክላይንት ከሆነ ኢሚዲየትሊ በውጤቱ ሁሉ የሚገረም ክላይንት አለ ሰው ኢሚዲየትሊ መምጣት ሲጀምር ቃው መሸጥ ሲጀምር ቃሸጠን ምን ጨርሰበት ጊዜ አለ በአንድ ቲክቶከር ቃሸጠን ምን ጨርሰበት ጊዜ አለ ሶ አሁን ላይ እንደምታስበው ሩቅ አይደለም እና ደግሞ በድጋሚ
የሜንስትሪም ሚዲያ አቴንሽን በጣም ሺፍት ያደረገ ነው ከመጣሰው በላይ የተወሰኑ ፕሮግራሞች አሉ እነሱ ናቸው የሚታዩ አብዛኛው ሰው ግን ስልኩ ላይ ነው አይዘር ቲክቶክ ላይ ነው ወይ ሌላ ነገር ላይ ሶ ዲስራፕት የማረ እነሱም የሜንስትሪም ፕሮግራሞችም ራሱ አሁን ሶሻል ሚዲያው ላይ አሉ። ኤግዛክትሊ እዚህ ኮፒ ያደርጋሉ አይደለ የሜንስትሪም ሚዲያውን መድከም እኮ ፋክተር ነው ፖድካስት ተዘጋጅቶ እኮ እንትን እንለው አንድ የሚያዩ ሰው እንዳለ ገባን ሁለት ኮንቴንቶቹን ከሜንስትሪም ሚዲያ በተሻለ መልኩ ማውጣት እንችላለን ሶስት የራስን ኦዲየንስ ቢልድ ማድረግ ትችላለህ ይሄን ኮንቴንት ወደው የሚመጡት ሰዎች ቢልድ ማድረግ ትችላለህ ሶ ዲስራፕት ማድረጉን ገብቷል ጀምሯል እንደውም ቢዝነሶች አሁን እየገባቸው ነው በትንሹ ሶሻል ሚዲያን ማኔጅ የሚያደርግልኝ ሰው ፈልጋለሁ ብሎ ቢዝነሶች ይጠይቃሉ በትንሹ ዩ ኖ ዋት በቃ ትንሽ ብር ልበጅትና አንድ ቲክቶከር ያስተዋውቅልኝ እነሱ ይሻላሉ እኮ ሲባል ተሰማል በደንብ ደግሞ ሲሆን ዲጂታል ማርኬቲንግ ያንዳንዱ ኮንቴንት ለቢዝነስ ተዘጋጅቶ ዌብሳይቱ በስነ ስርዓት ተሰርቶ ፌስቡክ አይደለም ሊንክዲን ኢንስታግራም ቲክቶክ ያንዳንዱ ፔጅ ኦርጋናይዝ ተደርጎ ኢሜል ማርኬቲንግ ተጠቅሞ ከዛ በኋላ ወደ አፕሊኬሽን ሄዶ ይሄ ሁሉ የዲጂታል ማርኬቲንግ ኤፈርት ሲጨማመር ኢዚሊ ቢዝነስ ራን ያደርገ መሄድ ይችላል ብዙ ከባድ አይደለም አሁን 22 አካባቢ ሙሉ ጊዜ ክላስ ማስተምራለሁ ዛም ክላስ የምሰጠው ምሳሌ ላይ ልጅቷ ሰዎች መተው ልብስ ቤት ነው ያላት ልብስ ሲገዙ ሲለኩ የሚወድ ፎቶ ታነሳቸዋለች ወደው ይለኩት ልብስ ስልካቸውን ትይዛለች በእነሱ ሼፕ የሚሆን አይነት ልብስ ስታስመጣ ይሄ ልብስ መጥቷል ላንች ይሆናል በጣም ሲምፕል ነው አይደል ግን እንትን ይፈጥራል ኮኔክሽን ይፈጥራል ሰው መጥቶ እንዲገዛ ኦኬ ያ ቢሄድ አንድ አይታኛለሽ ስለካይታኛለሽ ነው ከሷ ሲምፕል አጀምሮ አንዴ በፌስቡክ እስከ 1 ሚሊዮን 2 ሚሊዮን ሰው ጋር ደርሰ ስልክ ተደውሎ ቢሮ መጥተው ቃል ሸጠም ደርሰበት ደረጃ ላይ ደርሰናል ሶ ሩቅ አይደለም ግን አሁንም መስፋፋት ይገባዋል ክፍለ ሀገር ላይም ኢትሃዝት ሶን ቤኔፊትም አለው ዲስአድቫንቴጅም አለው ግን ሲምፕል ኤግዛምፕሎች ብዛክሰልም ክፍለ ሀገር ላይም በደንብ ኢፌክቲቭ ሆኖ ከተማዎች ላይ ከከተማ ሞጣ ያሉ ሰዎች ላይ አሁን ሰው ያወቀው የመጣበት ነገር አለ ስናት ማጆሪቲ ቢዝነስ አይደለም ግን ደግሞ እንዳልኩ ስፔንዲንግ ፓወር ያለው ትንሽ ከተማው ላይ ስልክ ያለው ላይ ነው ሶ እነሱ ማግኔት ከቻልክ ይሆናል ግን ደግሞ እንደየ ቢዝነሱ ይለያያል ዛሬ አንተን ወደጋበዝንበት ዋና ጉዳይ እናልፋለን የተማሪዎቹ ጉዳይ ግን ከዛ በፊት አሁን ከነገርከኝ አድቫንቴጆች አንፃር ይሆን ያለ ደግሞ ዲስአድቫንቴጅ አይጠፋውም በሚል አንድ ነገር ላነሳ ወደድኩኝ ዲጂታል ማርኬቲንግ ስንል ለምሳሌ በአንድ ቲክቶከር ማስተዋወቂያ ብዙ ነገር ሸጠን እንጨርሳለን ሁሉ ስትለይ ነበር ብዙ ጊዜ ደጋግሞ ከማስተዋወቅ ሊሆን ይችላል ከሌላም ነገር ያንድ ሰውና ያንድ ብራንድ ያንድ ሳንቲም ሁለት ገጽታዎች እስኪመስሉ ድረስም ሊመጣ ይችላል አንድ ጊዜ አምባሳደር የዚህ ነገር አምባሳደር እየተባሉ የሚሾሙ በተዋናይ በታዋቂ ሰዎችም ደረጃ እናቃለ ለምሳሌ አሁን ቲክቶክ አንድ ቲክቶከር ኑሰድና ያንተን ፕሮዳክት ያስተዋወቀል ጥሩ ደረጃ ድርሶ እናም እንደዛ የሆነ ሰዓት ላይ የሆነ ጥፋት ላይ ተፈይ ይችላል የሶሻል ሚዲያውን ትሬንድ ደግሞ ታቋል የሆነች ባድ ኒውስ ስትሆን የሚስፋፋበት መጠን በጣም ትልቅ ነውና የዛ ሰውዬ ስም መጥፋት የዛ ሰውዬ መጥፎ ነገር ያንን ሲያስተዋውቅ የነበረውን ፕሮዳክት ወይ ድርጅት ሊጎዳ ይችላል እንዲህ አይነት ዲስአድቫንቴጆች ይሉ በሁለት መንገድ ላል በኤቲካል ፐርስፔክቲቭ አው ለዛ ነው ድርጅቶችን ብራንድ አምባሳደር ሲመርጡ ለማየት ይሞክራሉ ከሊያ ያጠፋም ወይ ከሊንትን ያረግም ወይ ከሊንትን ያረግም from experience ግን ይሄንን መናገር የለብኝም ግን ለናገረው አብዛኛው population ወረተኛ ነው so ያንን ያስተዋወቀ ቢፈጠር maybe ሊሆን ይችላል ካስተዋወቀ በኋላ ለሚፈጠሩ ነገሮች ግን ከኔም experience አንዳንድ ሰዎች ያረጋሉ እንደዛ ያን ያህል ከproductu ጋር relation ኖሮ ሰውየው ስላጠፋ productu እንደዚህ ያረገ የሚባል ነገር እስካሁን አልገጠመኝም ግን ድርጅቶች ለማየት ይሞክራሉ ሰዎችን ሲመርጡ ቲክቶከሮችን ሲመርጡ እንዳልኩ አሁን የብራንድ አምባሳደር በጣም በቃ በደንብ በቃ ድርጅት መጣ ብራንድ አምባሳደር ይቀጥራል አይደለ ለማየት ይሞክራል ግን እንዳልኩ አንዳንዱ ነገር እዛ ደረጃ አልደረስንም ሶ ሪሌት እናደርጋለን ግን ሰውየው ቢያጠፋ ኢንዳይሬክትሊ መጥቶ ፕሮዳክቱ ላይ ይላል የሚል ዲስአድቫንቴጅ አትሊስት በኔ በኩል አይታይም ይልቁንስ ዲጂታል ማርኬቲንግ ዲስአድቫንቴጅ ካልከኝ እንዳልከው ነው አሁን ለምሳሌ የመዳረስ ያህሉ እንደ ትራዲሽናል ሚዲያ አይደለም ለምሳሌ አንድ ቴሌቪዥን ላይ ብታስተዋውቅ ባንዴ አገር ሙሉ ሊያቀ ይችላል
በዲጂታል ማርኬቲንግ ለማስተዋወቅ የሆነች ኒች ማርኬት ልትይዝ ትችላለህ። አገን ትልልቅ ድርጅቶች እንዳልከው ቀደም ሰፊ ኤሪያ ለማግኘት ዲጂታል ማርኬቲንግን ይልቅ ቴሌቪዥን ይጠቀማሉ እንጂ ራሳ ከብራንድ አምባሳደር ጋር የሚገናኝ እስካሁን ያው እንደውሪ ኤቲካል እንደውሪነት ይታያል ግን ያን ያህል ተናጥል ሰው ትኩረት ምናረግባቸው ተማሪዎች ጋር እንምጣ በደንብ እነሱ ላይ ትኩረት ማድረግ አለብን ስለነሱ ስናወራ ያው ስለሆነ ኢንዲቪዥዋል ለምጨመር ነው የምናወራውና ፐርሰናል ብራንዲንግ ስለሚባል ነገር ማውራት ይኖርብን ይሆናል ምክንያቱም የሆነ ሰው የራሱን ብራንድ ማሻሻል ወይ የጀመረም ካልሆነ መጀመር እንደዚህ አይነት ነገሮች መጀመር አለበት የዲጂታል ማርኬቲንግ ውስጥ ሲገባ ሊሰራቸው ራሱ ሊሰራቸው የሚገባቸው ነገሮች ሊኖሩ ይችላሉ እንደዚህ ሰው ስለ ኢንዲቪዥዋል ስለሆነ ምናወራው በተማሪዎችም ጉዳይ ቢሆን ምንድነው ፐርሰናል ብራንዲንግ የሚለውን የሆነ ሃይላይት እንድትሰጠን ያስፈልጋል ጥሩ ፐርሰናል ብራንዲንግ እንግዲህ አንድ ሰው ራሱን ለፐብሊኩ የሚገልጽበት መንገድ ነው በመጀመሪያ በመሬት ላሳየና ለምሳሌ ሰፈር ውስጥ መታቃቹ ሰዎች አሉ አይደል ከሌ ስራኩ ጎበዝ ነው ከሌ ዲዛይን ነገር ያቃል ከሌ በዚህ ነገር አይታማም ከሌ ሰው አስተራቂ ነው ታስ ሳታቀው ክሬት የምታረገው ፐርሰናል ብራንድ ነው ወይም ደግሞ በዚህ ኢሜጅ ውስጥ አንድ ሰው በዛ ኢሜጅ ውስጥ ይመደባል ፐርሰናል ብራንዲንግ ማለት አይደር የምሰራው ስራ ላይ ሊሆን ይችላል ፓሽን ሊሆን ይችላል ቢዝነስ ሊሆን ይችላል ወይ ደግሞ ታለንት ሊሆን ይችላል በዛ ታለንት ዙሪያ ራስን የምገነባበት መንገድ ነው ድሮ ቢሆን በትራዲሽናሉ በስራ ታውቀህ መንገድ ላይ ሰው እከሌ እንትን ሲምፕሊ የኮንስትራክሽን ስራ ከሆነ እከሌ እንትን ስራ ላይ በጣም ጎበዝ ነው የሚለው ነገር ነበር አሁን ግን ፐርሰናል ብራንዲንግ ወዴት ሄደ ምክንያቱም ሶሻል ሚዲያ እየተስፋፋ ስለመጣ አንድ ሰው የሚሰራውን ፓሽኑን ታለንቱን በሶሻል ሚዲያ ቢልድ አድርጎ ፐርሰናል ብራንዱን ቢልድ ማድረግ ይችላል ለምሳሌ አንተ ጋዜጠኛ ነህ አይደል በድሮ በትራዲሽናሉ መንገድ ብንሄድ በደንብ ስራን ስትሰራ ሰዎች ጋር አስን ስታስተዋውቅ ከሌ ይባላል እንደዚህ ላልሆነ አንስትል ሰው ሲያገኝህም ሲያቀህም ኢሜጁን በዛ መልኩ ቢልድ ያደርጋል ነጭናጭ የሆነ ሰው ፐርሰናል ብራንዲንግ ነጭናጫ ወጣ ለቤኒፊት ስታረገውና ከስራ ጋር ስታገናኘው ከታለንት ጋር ከምትፈልገው ነገር ጋር ስታገናኘው ግን ያ ፐርሰናል ብራንዲንግ ይሆናል ማለት ነው አሁን ምንድነው ለውጥ የመጣው ይሄ ዲጂታል ማርኬቲንግ ኤራ ይሄ ሶሻል ሚዲያ ኤራ ፐርሰናል ብራንዲንግን አምፕሊፋይ እንድታረግ ይፈቅድልሃል አንተ ጋዜጠኝነትህን አምፕሊፋይ እንድታረግ ይፈቅድልሃል ብዙ ሰዎች ጋር እንድትደርስ ይፈቅድልሃል እንጨት የሚሰራው ሰውዬ እንጨት የሚሰራትን ስራ ሲምፕሊ ቤት ውስጥ የሚሰራትን ቅርጻ ቅርጽ የሚሰራትን አውጥቶ ሶሻል ሚዲያ ላይ ፖስት በማድረጉ ምክንያት ብዙ ሰው ጋር መድረስ በመቻሉ ምክንያት ፐርሰናል ብራንዱ አምፕሊፋይ ይሆን ይመጣል ሶ ተገንጥሎ አሁን ሙያ ሆኖ አንድ ሰው ሙያ ከያዘ በኋላ ወይ ነው በሚፈልገው መልኩ እንዴት ነው ፐርሰናል ብራንዱን ቢልድ የሚያደርገው ከዛም አልፎ ገቢ እንዴት ነው የሚያገኘው የሚለው ነገር ይፈጠራል እዚህ ጋር ሜንሽን ማድረግ የምፈልገው አሁን ብዙ ጊዜ ሰዎችን ፐርሰናል ብራንዲንግ ከኢንፍሉዌንሰር ጋር ያገናኙታል ኢትስ አይደለም ወይ ለኔ ፐርሰናል አይደለም ሊዩነት ምንድነው ኢንፍሉዌንሰር ወይ ደግሞ ቲክቶክ ኢንፍሉዌንሰር ለምሳሌ መጥቶ የሆነ ኮንቴንት ሰርቶ ፌመስ ሊሆን ይችላል ወይ የሚያስቅ ነገርና ትንሽ ፐርሰናል ብራንዲንግ ስፔሲፊክ ሪዝን ይፈልጋል እንዳልኩ ጋዜጠኝነትን ሜንሽን ያደርኩልህ ያንተ ከሙያ ጋር ስለሆነ መሳል ብትችል ለምሳሌ ያንን ፐርሰናል ብራንዲንግ አርገህ ቢልድ ማድረግ ትችላለህ ኢቨንቶች ላይ እንድትጠራ ስለሎች እንድትስል ምን ማድረግ ትችላለህ ሶ ኦቨርኦል ያ ነው አሁን ያለንበት ጊዜ ደግሞ ፐርሰናል ብራንድህን አምፕሊፋይ እንድታረግ የምትሰራውን ስራ እንድታወጣ ፓሽንህን እንድታወጣ እድል ይሰጣል ማለት ነው ለምንድን ነው ማንሳት የፈለኩት አሁን ዲጂታል ማርኬቲንግ ሲባል አንድ ሁለት ጊዜ ኢቨንት ላይ ሄጄ ይገጥመኛልና ቲክቶክ ከፍተህ አውራ ያ አይደለም ፐርሰናል ብራንዲንግ ቢልድ የሚያደርግልህ ሶ በደንብ ዲፕ እንገባበታለን ግን ኦቨርኦል ያ ነው ፐርሰናል ብራንዲንግ ግልጽ ነው አው ትረድቻለሁ ስለዚህ ማንንም ኢንፍሉዌንሰር ኦኬ ኢንፍሉዌንሰር የራሴ ሪዘርቬሽናል ቲክቶከር ማንንም ቲክቶከር ዝም ብሎ ተነስቶ የሆነ ኮንቴንት ክሬተር የሚያደርጉ ሁሉ ፐርሰናል ብራንዲንግ ላይ እየሰራ አይደለም ማለት ነው የሆነ ስፔሲፊክ የሆነ ነገር ያስፈልጋል እዛ ላይ ምናልባት ስፔሻሊስት ያደረገበት ነገር ሊሆን ይችላል ብቻ የሆነች ነገር መርጦ እሷ ላይ መስራት አለበት ነው ፐርሰናል ብራንዲንግ ሶ ይሄ ነገር ምርንም ይጠቅማቸው በተወሰነ መልኩ ነካክተህልኛል ግን ስፔሲፊካሊ የተማሪዎችን እናውራ የ12ኛ ክፍል ተማሪዎች ውጤት ያልመጣላቸው ተማሪዎች ምንድነው ተስፋዬ ከዚህ በኋላ ብለው የሚያስቡ ብዙ ሰዎች አሉ
ምክንያቱም ሲሰሩ ጀምሮ ከታች ጀምሮ ሲመጡ የሆነ ዩኒቨርሲቲ ገብተው ከዛ ግራጁዌት አድርገው የተላላቆቻቸውን አይነት ላይፍ መኖር የሚፈልጉ ናቸው። የሆነ ድርጅት ተቀጥሮ የሆነ ስራ ገቢ ቦር ያገኙ እሱን ይያለሙ ብቻ የመጡ ሰዎች ናቸው። ኦሎፊሰድን ያ ነገር ድንገት ነው በቃ ከዚህ በኋላ እንደ አይነት ነገር የለም በሚል በጣም ብዙ ቁጥር ያለው ሰው ወደቀ ጀመረ። ስለዚህ ፐርሰናል ብራንዲንግ አሁን ይወራን ነው ዲጂታል ማርኬቲንግ ይወራን ነው። ዲጂታል ማርኬቲንግ ውስጥ ሲገቡ ፐርሰናል ብራንዲንጋቸው ላይ ሲሰሩ የሚያገኙዋቸው ጥቅሞች ምንድናቸው? ምን ተስፋ አድርገው ነው እዚህ ነገር ውስጥ መግባት ያለባቸው? ጥሩ መጀመሪያ አንድ ታሪክ ልንገር። ታሪክ ሳይሆን አንድ ገጠመኝ ልንገርና በዛው ለዛ ነው ያለው። እኔም ይሄ ዲጂታል ማርኬቲንግ ኦኬ ሜቢ በወጣቶች ዙሪያ በደንብ መስራት ይችላል ወደዛ ቢሄድና በሌላ አንግል ብንጠቀመው ይሰራል ያልኩበት ምክንያት ልንገር። ከአዲስ አበባ ካራቴ ፌዴሬሽን ጋር ሆነን ለአዲስ አበባ ካራቴ ፌዴሬሽን ስር ላሉ ወጣቶች አንዲ ስልጠና ጀመርንና ስልጠናው ላይ ብዙ ወጣቶች ናቸው ካራቴ የምታከውነ የሆነሽ ቦታ በየሰፈሩ ማህበር አዳራሽ ይከራዩና ባነር ይለጥፋሉ እሷን ካራቴ ተለማመዱ የሚል ስልጠና ነውና ስልጠናውን ሰጠናቸው። ከዛ በኋላ ሜንቶር ማድረግ ነበር እያንዳንዱ። በዛ መሃል ምን ተፈጠረ መሰለ ቲፒካል ሶሻል ሚዲያ ማርኬቲንግ ስልጠና፣ ኢሜል ዲጂታል ሊትረሲ ስልጠና፣ ኢሜል ማርኬቲንግ፣ ዌብሳይት እና ኢንተርኔት ላይ እንዴት ነው ሰርፍ ማድረግ የምትችለው በስነ ስርዓት ለሚጠቅመ ነገር እና ራስህን እንዴት ወደዛ ታረቀዋለህ የሚል ነበር። ሶ ከዛ መሃል አንድ ልጅ በጣም ኢንተረስትድ ሆኖና በደንብ ያዘው። በደንብ ሲይዘው ስልጠና ምን ሰጠውንም ሰዎች በደንብ አቴንሽን እንድናረግበት አደረገን። ሶ ምን ተፈጠረ መሰለ ሶ ትራዲሽናል አዳራሽ ከፍቶ ካራቴ ያሰለጠነ ነበር የሚሰራው። ኮቪድ መጣ፣ አዳራሽ ተዘጋ። አዳራሽ ሲዘጋ ሙሉ ትሬኒንጉን ወደ ቴሌግራም ወሰዱ፣ ከዛ ወደ ዩቲዩብ ወሰዱ። ሶ ቪዲዮዎች ይቀርጻል፣ ቴሌግራም እና ዩቲዩብ ላይ ይለቃል። ትንሽ ገንዘብ ማግኘት ጀመረ። ከዛ ሜንቶር ስናደርገው ድጋሚ ለምን አንድ ሰፈር ሀብታም ሰፈር ለምሳሌ ቢሄድና አንድ ግቢ ውስጥ ባሰለጥን ጥሩ ይከፍላሉ ለኮቪድ ለጤና ምናምን በሚል ኮንቴንቱን ሳልንለት በዛ ሄደ። ከዛ በኋላ ኢሜል ማርኬቲንግ አስተማር ነውና ከጃፓን ኤምባሲ ጋር ምኑን ቀየርንለት መሰለ በሆል ኢሜጅ ካራቴ የሚለውን ቀየርን። ስንቀይረው ምን ሆነ? ይሄ ልጅ የጃፓንን ካልቸር የካራቴ ካልቸር ከኢትዮጵያ ጋር የሚያስማማ ሲዘይ ኢሜጅ የሚያደርግ ሆነ። ሳለ ኮንቴንት ተሳለ፣ በኢሜል ኮሚኒኬት ማድረግ ጀመረ። ኤምባሲው ተቀበለው፣ ኤምባሲው ተቀበለው ሰፖርት አደረገው። ሰፖርት ሲያደርገው ደግሞ ጃፓን ወስዶ እዛ እንዲያያለውን ካልቸር እንዲያርጉ ፈንድ አርጎ አመጣ። ፈንድ አርጎ ካመጣ በኋላ እዚህ ቶርናመንቶች ማዘጋጀት ጀመረ እና አሁን ሌላ ታሪክ ውስጥ ገብቷል። ግን እነኚህ ነገሮች የተከሰቱት ይሄ ልጅ አንድ የሚሰራውን ስራ ከዲጂታል ማርኬቲንግ ጋር አገናኝቶ ነው። ሶ ያስተማርነውን ብነግር ሶሻል ሚዲያ ማርኬቲንግ፣ ኮንቴንት ማርኬቲንግ፣ ኢሜል ማርኬቲንግ፣ ኦንላይን ሰርፍ እንዴት ነው የሚያደርገው፣ ኤምባሲ ጋር እንዴት ነው ኮሚኒኬት የሚያደርገው፣ እንዴት ነው የሚጻጻፈው፣ ምንድን ነው የሚጻጻፈው፣ ፓሽኑን መስራት የሚፈልገውን ነገር እንዴት ነው የሚገልጸው የሚሉት ነገሮች ናቸው። ሶ እነኛ ነገሮች አንድ ትንሽ የካራቴ በቃ ካራቴ መስራት የሚፈልግን ልጅ ከዛ አንስቶ ትልቅ የካራቴ ፋውንዴሽን ፈጥሮ ወደ ውጭ እየተመላለሰ ሳውዝ አፍሪካ ላይ የሄደ ኮምፒት እያደረገ በስሩ ሌሎች ወጣቶችን አፍርቶ እነሱም እየተመላለሱ እንዲሰሩ ማድረግ ቻለ። እሱን ስናይ ለውጡንም ስናይ ኦኬ ይሄ ነገር ዝም ብሎ ሳይሆን ወጣቶች አክቹሊ ቢያውቁት በስነ ስርዓት ለምሳሌ ሶሻል ሚዲያ ተጠቀማላ ፌስቡክ ከመጠቀምና ላይክ ከማድረግ ሼር ከማድረግ ባለፈ ፈርዘር ብታስብበት ብትሰራበት ሜቢ ለውጥ ማምጣት ይችላል የሚል ሐሳብ ተነስ። ኦል ዚስ የጀመረው በዚህ ነው። ከአዲስ አበባ ካራቴ ፌዴሬሽን ወጣቶች ፌዴሬሽንም ገባ። ዩ ኖ ዋት ይሄንን ዲጂታል ማርኬቲንግ ዲጂታል ሊትረሲ ብለን ብናሰለጥ ነው ወጣቶች ብዙ ነገር መስራት ይችላሉ የሚል ሐሳብ ተነስ። ሶ ምን ይጠቅማል አልከኝ? በሁለት ክፍል ይላሉ። አሁን አንድ ሰው 12ኛ ክፍል ከወደቀ በኋላ አሁን ላይ የማያቸው ኮንቴንቶች አሉ። እንኳን ወደቃችሁ ዲጂታል ማርኬቲንግ ነው አይደለም፣ እንደሱ ሳይሆን እጅ ላይ ያለው ፓወር ነው። በእኔ አስተሳሰብ ሶሻል ሚዲያ ትጠቀማለህ፣ በትክክለኛ ወይ ልጠቀምበት ካልክ ኦንላይን ኮርሶች ወስደህ የራስህን ካሪየር ትራጀክተሪ ማስተካከል ትችላለህ። ለምሳሌ የትኛውም ወጣት ስኮላርሺፕ ይፈልጋል አይደለ? ኢሜል ማርኬቲንግ ምን እንደሆነ ታውቃለህ? አንድ ድርጅት የሚሰጣቸውን ፕሮዳክት እና ሰርቪሶች ቆንጆ አድርጎ በኮፒራይቲንግ በኢሜል ይጽፈዋል። ከዛ በኋላ ለሰዎች ይልካል። ለሰዎች ስለ ቀላል አይደለም፣ ለሁለት ሺህ ሰዎች ይልካል በኢሜይል ያስተዋውቃል። ዋት ኢፍ አንድ ወጣት እሱ መስራት የሚፈልገውን ነገር
ፓሽን መدرس የሚፈልግበት ነገር በቆንጆ ጽፎ ለተለያዩ ድርጅቶች ቢልክ ስኮላርሺፖች ቢፈልግበት ሶሻል ሚዲያ ላይ የሚጽፋቸው ነገሮች ለምሳሌ አሁን ከሊንክዲን ጋር ፋሚሊያር ነው ሊንክዲን ጋር ሪሮይ ስለሚሆን ሶ በዛ ለምን ራሱን አያስተካክልም እድሉን አያሰፋም ፐርሰናል ብራንዱን ቢልድ ያደርጋል the whole concept የመጣው በዛ ነው ሶ አንድ ወጣት 12 ያክፍል ከወደቀ በኋላ ወደ ፍሪላንሱ መጣሉ ከፍሪላንሱ በፊት ግን እነኚህ ስኪሎች easily for granted የምንወስዳቸው የካራቴውን የነገርኩ ለዛ ነው ሶሻል ሚዲያ ላይ ገብቶ ፖስት ማድረግ ኢሜል መጻፍ ዌብሳይቶች ላይ ጉግል ላይ ገብተህ ማየት እነኚህ ስኪሎች አንድን ወጣት ስኮላርሺፕ ከማግኘት ጀምሮ ፓሽኑን ከመግለጽ ጀምሮ የተለያዩ እድሎችን ማግኘት የተለያዩ ኢቨንቶችን መሳተፍ ራሱን እስከሚያገኝበት ድረስ ሊጠቀመው ይችላል ነው ኮንሰፕት ሶ የተለያዩ ትሬኒንጎች በዲጂታል ማርኬቲንግ እና በዲጂታል ሊትረሲ ላይ የምንሰጠው ለተማሪዎች በዚህ ነው ሶ የምትጠቀሙት ስልክ የጓደኛችሁን ፎቶ ላይክ ከማድረግ ባለፈ ፓሽናችሁን ትገልጹበታላችሁ ፐርሰናል ብራንዳችሁን ትገልጹበታላችሁ የተለያዩ እድሎች ታገኛላችሁ ኢቨን አሁን ስራ ለማግኘት ማንዳቶሪ የሆነ ነው አይደል አይ ዶንት ኖ አፕላይ ስታርክ የሊንክድኢን ፕሮፋይል ያላክልኝ ይላል አንድ ድርጅት አይደል ሞር አክቲቭ በሆን ቁጥር የተሻለ ኦፖርቹኒቲዎች ታገኛለህ ማለት ነው ደጋግመን ሞከር ነው ከተለያዩ ወጣቶች ጋር ይሰራል የተለያዩ ቮለንቲር ስራዎች እየሰሩ መጥቶ ፖስት ማድረግ የተለያዩ አክቲቭሊ ሆኖ ኦንላይን ኦፖርቹኒቲያቸውን ያሰፋል እድላቸውን ያሰፋል ቁጭ ማለት የለባቸውም የመጀመሪያው ሃፍ ሌላ ነው ሁለተኛው ሃፍ ደግሞ ፍሪላንስ ስራዎችን መስራት ይችላል ነው ወደሱን ያላደለም ሶሻል ሚዲያ ሰልጆች ወጣቶች ሲጠቀሙ ኢትስ ናት ዘ ራይት ዌይ ሳይሆን ዘ ራይት ዌይ መጠቀም ይችላሉ ራሳቸውን ማግኘት ይችላሉ በማትገምታቸው ሰዎች ኖቲስ መደረግት ይችላል በዛ በዛ ብናየው በሚል ሳቤ ስልጣኖች ሰጣል ዲጂታል ማርኬቲንግ ዲጂታል ሊትረሲ ሚል ሪስፖንሲብል አክቲቭ ወጣቶች ያንዳንዱ ሶሻል ሚዲያ ላይ የሚያረጉት ሙቭ ሚጽፈዋት ነገር ሁሉ ፐርሰናል ብራንዳቸውን ቢልድ ለማድረግና የተሻለ ነገር ለማግኘት እንጠቀምበት ከምን ይጀምሩ ምናልባት እዚህ ቁጭ ብለህ የምታወራው ነገር እዛናን ተበላችሁበት ቦታ በሚተሰጡት ስልጣና ልክ ላይሆን ይችላል ግን የተወሰነ ነገር ደግሞ ማለት ይኖርብናል በያስባለውና ይሄን ጥቅም የሚያገኙ ከሆነ አሁን ያልካቸው ነገሮች ሼር ላይክ ከማድረግ ባለፈ የሚጠቀሙ ከሆነ አንተ ያልካቸውን አሁን የሥራ ድሎችም ሌላም ነገር ማግኘት የሚችሉ ከሆነ መቼም ሁሉም ሰው ተመሳሳይ ስታተስ ላይ ሆነ ከነጨራሹ ግን እዛብየር ሊለውም ሰው ደግሞ ሊኖር ይችላል አይተበከም በዛ ደረጃ ግን ሊኖር ይችላል ምናቆን ነገር የለም ሶ ከምን ይጀምሩ ጥሩ ሶ አሁን ስሙን በመሳሌ ልስጥ አንድ ሲምፕል ኤግዛምፕል አለኝ ሰሞኑን አብረን እየሰራን የነበር ልጅ ጥሩ እንትን ስላለለት ለንገረ ኤገይን እሱ እንደውም 12 ያክፍል ውጤት መጥቶለታል ግን አልገባም ላስት ኢየር መሰለኛ አልገባም ሶ what we did was ምንድነው ማድረግ የምትፈልገው ነበር የመጀመሪያው ጥያቄ ሶ ሳይበር ሴኩሪቲ ላይ መስራት ይፈልጋል ኮድ ያረጋል ምን ያረጋል ምናምን ሶ shift አረግንለት everything shift አረግን linkedin account ከፈተ facebook account ከፈተ post የሚያረጋቸው ነገሮች መስራት ከመፈልጋቸው ነገሮች ጋር እንዲገናኙ online ኮርሶችን እየወሰደ ስለ software development ይጽፋል ስለ cyber security ይጽፋል facebook ላይ እነኚህ ትልልቅ ድርጅቶችን እናቃቸው cyber security ላይ የሚሰሩ follow ያረጋል email marketing ኮርስ ሰጠነው በemail marketing ውጭ ያሉ ድርጅቶችን ኮሚኒኬት ማድረግ ጀመረ aspiring የሆን ወጣት ኢትዮጵያዊ cyber security ላይ interest ያለኝ ሰው ነኝ mentor ብታረጉኝ ብታግዙኝ internship opportunityዎችን ብትሰጡኝ በጣም ደስ ይለኛል እንደዚህ አይነት ምሳሌ የምሰጠው እንደዚህ አይነት ነገሮች actively መጠቀም ጀመረ ችግሩ አጭር ጊዜ አይደለም ያው ዲጂታል ማርኬቲንግ አሁን ለምሳሌ የኛ ወጣት ችግሩ ምንድነው 3 ሳምንት ይሞክርና ይዘዋል this was constant አሁን ፖላንድ ይደረል መጨረሻው እነግራለሁ then this was constant ለአመታት so every move የሚያደርገው social media ላይ ከካይሮ ጋር የተገናኘ ከፓሽኑ ጋር የተገናኘ so በዛ መሃል ምን ተፈጠረ መሰለ ፍሪ ኮርሶች አገኘ ሰፖርት የሚያደርጉት ሰዎች አገኘ ኢንተርንሺፕ እዚህም ያሉ ድርጅቶች ኢንተርንሺፕ ለምንኛ ጋር ተመጣም ይሄን ያህል ፓሽነት ከሆንክ እኛ ለምን አናሳየህም so ዩኒቨርሲቲው ቀርቶ በጣም ቢዚ ነበር በጣም ቢዚ ኮርሶች ይሰጡት ነበር የውጭ ድሎች ይመጡለት ነበር ይሞክራል so at the end አሁን ፖላንድ ሄዷል የተለያዩ ድርጅቶች ኦሬዲ ዛም ይያናገሩ ነው ሶ እነኚህ ስቴፖች የተሻለ እድል እንዲያገኝ ስፔሻሊ ካሪየር ዋይስ ፎከስ ዋይስ የተሻለ እድል እንዲያገኝ ሶ ከየትን ጀምር ለኔ የተለያዩ ሰዎችን ብጠይቅ እኛም እንጀምረው ከፓሽንህንም ጀምሮ ይመስለኛል ካላገኘው መፈልጋለብ ሶ ኢንጂነሪንግ ከሆነ መማር እፈልጋለሁ አገን በሱ ምሳሌ ልሰጥ ይችላል ብዙ ምሳሌ እንደውም ቢ ሶ ያንን ነገር ፓሽንህን
መማር ተጀምራለ ማውጥ ተጀምራለ ማውራት ተጀምራለ ሶሻል ሚዲያ ላይ ሶ ራደር ዳን የተለመደው አወራር ፌስቡክ ላይ የምታወራው ኮኔክት የምታረጋቸውም ሰዎች በተለይ በሊንክዲን በደንብ ኤግዛምፕል ሰጥ ይችላልው በኢንጂነሪንግ ሞክረናል ቢም ዲዛይን መስራት የሚፈልግ ልጅ መማር የሚፈልግ ልጅ ያሳደደ በያገሩ ቢም ላይ እንደዚህ አይነት ነገር ላይ ፓሽናልኝ ማወቅ ፈልጋለሁ ለምን አታወሩኝ ድርጅቶችን እየመረጠ ኢሜል ያደረገ ከፓሽነት እንነሳለን ሁለተኛ ኮርሱ ላይ ስቶሪ ቴሊንግ እና ኮንቴንት ራይቲንግ እንዴት ልጻፉ ፓሽኔ ወይም ደግሞ መስራት የምፈልገው ነገር ዲጂታል እንዴት ሪፕሬዘንት ላድርገው ቱ ዘ ፖይንት ዌብሳይት ቢልድ አርገንለታል ለልጁ ዌብሳይቱን ብቻ አንተ ራስህ አጣም ማለት በጣም ፕሮፌሽናል የተጻፈው ነገርና ለሌላ ሰው መሳሌ ስንሰጠው ይገርማል ፕሮፌሽናል ሰዎች በጣም ይገረማሉ ምክንያቱም ዌብሳይቱ ላይ ቮለንቲር የሰራቸው ስራዎች ኦኬ የጨረሳቸው ፕሮግራሚንግ ኮርሶች ምኖች ሲጨማመሩ ስታይ professional already ngidi campus gebto saymar betam professional sow vision yallo hilm allo masrat emifellik sow honu yitayal sow huletenyaw course content na storytelling no sostenyaw course be digital marketing min lawalem platformochun melamet misali lemisali anta facebook sitay mitayaw kaleyo algorithm allo yejerba qonqo allo arale yejerba qonqo nastemrowal የሊንክዲን እና ሜጀር ጎባ ቆንቆን የኢንስታግራም እና ሜጀር ጎባ ቆንቆን ሶ እሱን እንዴት ለፐርሰናል ብራንዲንግ ልጠቀም ሶ ለዩነቱ ምንድነው እንዳልኩ ኢንስታግራም ፎቶ መለጠፍ ሳይሆን ስትሪክትሊ ፎከስድ የሆነ በዛ ፕላትፎርሞቹን ካወቀ በኋላ ከዛ ፔዳድ እንጠቀማለን የተወሰኑ ፐርሰናል ብራንዶችን ቢልድ ማድረግ የሚፈልገው ሀገር ላይ ሁላ ቡስት ማድረግ እንችላለን ለሪል ስቴት ኤጀንቶች እንጠቀማለን ዱባይ ላይ ምን ላይ ፐርሰናል ብራንዳቸውን ቢልድ ነው ሶ እነኚህ ስቴፖች ሁሉ ተደማምረው አንድን ተማሪ እንዳልኩ ማግኔት ከሚያስበው ሳይሆን እዚህ ልጅም ሳይሆን ሆነን ከማግኔት ከሚችለው በላይ ነው አንዳንዴ ኮሙኒኬት የሚያደርጉት ሰዎች ሁላ የሚያስደነግጡ ሰዎች ናቸው ሶ ዲጂታል ማርኬቲንግን በዚህ መልኩ መጠቀም ይችላሉ አሁን ካወራቸው ነገሮች ምናልባት የሆነ ጊዜ ቢልጌት ይመስለኛል ተመራቂ ተማሪዎች የነሱ ፕሮግራም ላይ ተጋብዞ ንግግር ሲያደርግ ምናልባት ፍሬሽ ሆናችሁ ይሄን ንግግር ባደረግ ኖሮ ብዙዎቻችሁ ትምህርት ታቆሙ ነበር የሚል ነገር እንደተናገራችሁ ሰማለሁ። አሁን ከምትለይ ነገር አንጻር ትምህርቱን ተተው እንደ አይነት ነገር ጥሩ ነገር ሊደረሰ ሰው ምናምን ኤግዛምፕል ስትነግረኝ ምናልባት ትምህርታችሁን ተው የሚል ሜሴጅ ልጆቹ ጋር እንዲደርስ ያሰጋልና ተያዥ መሆን ይችላል ከሚማሩት እየተማሩ መስራት የሚችሉት ነገር ሊሆን ይችላል። ይሄንን ደግሞ ብዙ ጊዜ ስለምጠይቅ እንኳን ጠይቀኝ ምን ጀነሬሽን ላይ ደርሰናል መሰለ አሁን ዮናስ ላይ ነበር ትምርት ምንም አያረግም ማለት አሁን የማገኛቸው ወጣቶች ትምርቱ አይበቃቸው መሳሪ ይሰጣሉ አንዴ አዲስ አበባ ዩኒቨርሲቲ ሶፍትዌር ተማሪዎች ዲጂታል ማርኬቲንግ ስልጠና ለሰጠ እጂ so I was surprised በጣም ለምን መሰለ ዩኒቨርሲቲው የሚያስተምራቸውን አልፈው ሄደዋል ያስፈልገንም አይደለም ያስፈልገናል በቂ አይደለም ጨምረን እንማራለን ኦንላይን ኮርሶች ውስጥ አሉ ምናምን ቶ አድቫንስድ ምን ለፈልጌ ነው ስለ አሁን በጣም ያስቀኛል ዩኒቨርሲቲ ትምህርት ያስፈልግም ትምህርት ያስፈልግም አሁን ያለው ጀነሬሽን የነቀው የተወሰነ ያለው ትምህርት ያስፈልግም ሳይሆን የምንማረው ትምህርት በቂ አይደለም ላይ ደርሰናል ገብቷል የክላስ ገብቶ እየተማረ ኦንላይን ኮርስ ይወስዳል ኦንላይን ኮርስ እየወሰደ የርቀት ይወስዳል የርቀት እየወሰደ ሌላ እዛ ጀነሬሽን ላይ ያለ ነው በተለይ አክቲቮቹ ሶ ትምህርት ያስፈልግም እኔም በጣም አርጊው ማረግበት ምክንያት ነው የትምርቱን ኳሊቲ ግን መጨመር ያንተ ጥያቄ ነው እዚህ አንድ በቅርቡ በሆነ ኢቨንት ያገኘዋት ጓደኛዬ ነበረችና ማስተርሷን ለትማር ገብታ ሶ ተገናኘንና በጣም ደንግጫለሁ አለች ምን ነው ስላት ይሄ ነው ማስተርስ ያስተምሩኛል የተባለው እኔ አስቤ መጣሁት ይሄ ነው እና ምን ልታረጊ ነው ስላት አሳድጄ አለ የተባለውን አስተማሪ እየጠየቅኩ በራሴ ጨምሬ ማራለሁ እንጂ ይሄማ በቂ አይደለም ሶ ኢማጂን ውሳኔዋ ትምርቱን መተው አይደለም ሶ አሁን ከዝንሽ ከስድስት ወር በኋላ ግን ሲሰውራት አስተማሪዎቹ መጣሽ ደሞ እቺ ልጅ ይያሉ ትተውኝ ይሄዱ ለምን በቂ አይደለም ትምርቷ ማድረግ የመረጠችው ምንድነው መጨመር ነው እዛ ላይ ሶ ትምርቱን ተውት አይደለም እንዳልኩ አሁን ማቃቸው ወጣቶች አሉ ግቢ እየተማሩ በጎን የራሳቸውን ሪሞት ስራ እየሰሩ በጎን ሌላ ትምርት እየተማሩ ጎን ለጎን የሚሄድ ነገር ነው ብቻ ሳይሆን ይሄኛውን እንደ ኦፕሽን አድርጌ ማቀርበው ያኛው ተጨማሪ ነው ይሄ ልጅ ኮቢ ቢገባም መማር የሚችለው ነገር ነው ሶ ትንሽ ጊዜውን አለመረዳት አለ አሁን ጊዜው ካምፓስ ትምርት ያስፈልገኝም ሳይሆን ካምፓስ ትምርትና
ፈርዘር ደግሞ ፈርዘር ምንላል ፍሪላንሰሮች ልስራዊ ኦንላይን ኮርሶች ልሰዱ ወይ ሌላ እዛ ላይ ነን ያለነውና አብዛኛው ወጣት አሁን አካሄዱ ትንሽ ግራ ይገባኛል። የሆነ ነገር ለግን ውጤታማ እንድትሆን የሆነ ነገር ላይ ደግሞ ፎከስ እንድታደርግ ደግሞ የሚጠበቅበት ጊዜም ላይ ነን በየ ደግሞ አስባለሁኝና ትምርቱንም ፍሪላንስ የሆነ ነገሩንም ዲጂታል ማርኬቲንግ ላይ ደግሞ እንዶ ብትን ስትል ሁሉን ላይ ሰዶ አንድ ያጣ አይነት ደግሞ ነገር እንዳትሆንም ያሰጋል አይመስልኝ። እሱ ጋር ቀረናል ለምሳሌ ግዚያችን አንድ ነገር ብቻ ይዘህበት ይሄ ያዋጣኛል የምትልበት ጊዜ ላይ አይደለም። ሁለት ሶስት ነገሮች ይዘህ አማራጭ ይላል ሶስቱንም በሚችለው አቅም ይዘህ ምናልባት አንዱ እንደሚያዋጣ እርግጠኛ ስትሆን ወደ እሱ ፎከስ ማድረግ ይቻላል። ግን አሁን ኦፍ ኮርስ አሁን ለምሳሌ ካምፓስ አልገባም የሚል ተማሪ ቀወማለሁ። ግን ደግሞ የካምፓሱ ብቻ በቂ ነው እዚ ላይ ፎከስ ላድርግ የሚል ተማሪ ደግሞ አልደግፍ። ላይፉም አሁን ካምፓስ ለሚገባ ሰው ብዙ ነገር ጭንቅላቱን ይበትናል ምናምንና ጥሩ ውጤት እንዲያመጣ ፎከስ አድርጎ ትምህርቱን እንዲማር ነው የሚጠበቀው ባለው ኑሮ ነበር አሁን ተቀይሮ የካምፓስ ከብቼ ተምሬ ሰቀየ ጥሩ ውጤት አምጥቼ ጥሩ ላይፍ ኖራለሁ አይደለም። ካምፓስ ገብተህ ለመስቀል የምትችለውን ትሞክራለህ። በሌላ በኩል ግን ዩ ሃቭ ቱ ትራይ እንዳልኩ እኔ አልቀወማለሁ ካምፓስ አንገባም ትምህርት ያስፈልገም የሚሉትን። ግን ደግሞ እቺ ብቻ ነች ወይ ብሎ ደግሞ የካምፓስ ገብቼ ሰቀየ ምናምን እሱንም አልስማማም። ሰውለቱንም ጎን ለጎን ማስቀደልብ በጣም አሪፍ። ሌላኛው ያነሳ ወድርኩት ነገር ምንድነው አሁን ከሰጠኝ ምሳሌዎች ተነስተን ለምሳሌ ሳይበር ሴኩሪቲ ላይ ይሰራል ያልከኝ ልጅ የሆነ ነገር ላይ ሲንከሳከስ ስለ ሳይበር ሴኩሪቲ የሚሆነ ኖሃውን ለመቼ ሊኖር ይችላል ቢያነብ ነው የሆነ ነገር ቢያይ ነው የሆነ ሰው ያቅም ነው የተናገረውን ቢሰማ ነው ስለ ካራቴም ጃፓን ድረስ ሄዶ ብዙ ነገሮች ይሰራ ነበር የሆነ አዳራሽ ውስጥ ምናምን እሱም የቀየራችሁለት አሁን ምንም ስለሌላቸው ሰዎች ማውራት አይደለም ይሰራል በቃ ምንም ከዜሮ ከስክራች የሚጀምሩ ሰዎች ምንድነው ተስፋቸው አሁን የምትለኝ ሰዎች የሆነ ነገራቸውን አግኝታችሁ እዛ ላይ የናንተን ነገር አድ አድርጋችሁ እሱን ነው ያሳደጋችሁላችሁ ምንም ግን የሌለውን ሰው እንዴት አርገህ ኢላይት ታደርጎት ይችላል ሌላ አንድ ፖድካስት ነው ያሱ ትንሽ አስቸጋሪ ነው ጨዋታም ጊዜ ላይ ስላልን የኔን መልስ ነው መሰጠ so i think አሁን እየመጣነው ነገር በርግጥ ድሮኛ ሀገር አልነበረም። ለምሳሌ አንተ ሲቪል ለምን ገባው ትልኝ እኔ በጣም ያስቁ መልሶች ልመልስልህ ይችላል አስቤው አይደለም። ከገባው በኋላ ግን መፈልገውን ነገር አሳድጬ ማግኔት ሽያለው ሰው ከዜሮ ለሚጀምረው መስራት የምትፈልገውን ወይ መሆን የምትፈልገውን ነገር ማሰብ አለብህ ወይ መሞከር አለብህ ሞክራ አንዱን ማግኔት አለብህ ያ ግዴታ ነው። አሁን ለምሳሌ እነኚህ ልጆች ሳይበር ያልኩ በጣም ብዙ ሞክሮ ነው ወይ ዘውኛ ሳናገኘው ኦኬ ኢቨን ሳይበር ከመድረሱ በፊት ኮዲንግ ፕሮግራሚንግ ሞክሮ ዌብ ዴቨሎፕመንት ያሉትን ኮርሶች ፈልጉ ሳይበር ላይ ነው ይሄን ነው መስራት የምፈልገው ብሎ ሲደርስ ነው እንትና ሰው ምንም የሌለው ሰው ምንም የሌለው ተማሪ መጀመሪያ ማግኔት አለበት ይመስለኛል መስራት የሚፈልገውን ማወቅ የሚፈልገው ሰው ወደ ፓሽን ልንገባ ነው ወደ ይችላልብህን የምታስመጣ ነገር ነው አሁን ሞቲቬሽናል ስፒከር ልታደርግ ወደዛ ነገር ታፈልግ ግን ሰርቶ መስራት የሚፈልገውን ነገርና ራስን ሪፕረዘንት የሚያደርግለት ነገር ማግኘት አለበት። አለበለዚያ አብዛኛው ጊዜ ለነገሩ እንደዛ ካልሆነ አይሰራም። ትንሽ ጊዜ ተሞክርና ትተዋል። መስራት የምትፈልገው ነገር ሲሆን ግን ስቲቭ ጆብስ እንዳልከው ነው መስራት የምትፈልገው ነገር ሲሆን አይደክመ ጊዜው ንፍጭ እንጂ ይፈልከው ድረስ ጥግ ድረስ ይሄዳል። እሱን ከዲጂታል ማርኬቲንግ ጋር ሳገናኝልህ ደግሞ ማግኒፋይ ያደርጋል በደንብ ማግኒፋይ ያደርጋል። ለዛ ነው ቤት ውስጥ ሆኖ አንዳንዴ በጣም ይገርመኛል ኬክ መስራት የምትወድ ሴትዮ ነበረች ቤት ውስጥ ሆና ኬክ ትሰራለች። ሲምፕል ቴሌግራም ቻናል እና ፌስቡክ ቻናል ከፍተንላት በፓሽን ስለምትሰራው ኬኮቿ ቆንጆ ስለሆነ ቡም አደረገ። ሰው መጀመሪያ ራስህን ማግኘት አለብህ መስራት የምትፈልገው እሱ ሌላ አንድ ክላስ ለገረት ክላስ ነው። አሪፍ እንግዲህ አሁን ብዙ ነገር ያነሳን ነው ስለ ዲጂታል ማርኬቲንግም ስለ ምንም ፓሽናቸውን መጀመሪያ ማግኔት አለባቸው የሚሰሩትን ነገር ማወቅ አለባቸው። እንደዚህ ግን ተመሳሳይ አሁን በተመሳሳይ ሰዓት ለምሳሌ ትምርትና ሌሎች ነገሮችን አብሮ መስራት አለባቸው። አይማሩ የሚሉትን አልደግፈም ብላል ሰዎች እስጥሩ ነገር ይማሩ ግን እሱ ላይ ብቻ ረግሞ ፎከስ ከማድረግ ሌሎች አማራጮችንም ይፈልግ አለባቸው። ሌሎች አማራጮች ይፈልጋሉ ማለት አሁን ይሄ የተማሩ ያሉት ትምርት የሚወስደውን ረጅም ጊዜ ሳይጠብቁ እዛ ደረጃ መድረስም ገና ሳይገባቸው በፊት ጎናቸው ላይ ያሉ ሌሎች አማራጮችን አይተው
እንዲተሳካላቸው ሊሆን ይችላል ምናልባትም ደግሞ በጣም ሰክሰስፉል ሆነው ህይወታቸው የሚመሩበት ነገር ሊሆን ይችላል which is short cut ነው ማለት ነው እሺ you can say it it's not technically short cut ምንም መሰለ ጊዜው የሚፈቅድልህ ኦፖርቹኒቲ የሚፈቅድልህ የዛሬ እኮ 10 አመት በፊት ኦፖርቹኒቲውም የለማ ለምሳሌ ዲጂታል ማርኬቲንግ በጎን ለማስራት እንበል ኦፖርቹኒቲው ሲቀርብልህ ነው እኮ ለምን ሾርት ካት ይሆናል ኦፖርቹኒቲ ካለ ትሰራለህ አይደለ ለምን አትሰራ ለምሳሌ ፈርኒቸር የሚሰራ ሰው ድሮ ፈርኒቸር እየሰራ ሰው ሄደ ከዛ አምጥተህ ምናምን ነበር የሚሰራው አሁን ሲምፕል ከጎን አንድ ኦፖርቹኒቲ መጣ ቲክቶክ የሚባል ሶ ኢሚዲየትሊ ቆንጆ ነገር ሸርተህ ቫይራል ከወጣ ባንዴ 1 ሚሊዮን ሰው ያይልሃል ሶ ኦፖርቹኒቲ ሾርት ካት አይደለ ከጎን ግን ሌሎች ኦፖርቹኒቲዎች አሉ። እነዛን ኦፖርቹኒቲዎች ማጥራት አለበት። አሁን ችግር የሆነው ምንድነው መሰለኝ መስለኛል ሰዎች ኮንፊውዝድ ይሆናሉ አልኩ ዲጂታል ማርኬቲንግ ሲባል በቃ ቲክቶክ ከፍተህ መጨፈር አይደለም። ኦፖርቹኒቲውን በራይት ዌይ ከሰራህና ከፓሽን ጋር አገናኝተህ ከተጠቀምንም ከበት የተሻለ ነገር ማምጣት ይችላል። ሶ አይ ዶንት ቲንክ ኢትስ ኤ ሾርት ካት ግን ኦፖርቹኒቲዎችን ማየት አለበት ባይ ነኝ። ለምሳሌ ይሄንን ያነሳውልህ ከምን ይጀምሩ አሁን ከዜሮ ለሚጀምሩ ሰዎች የሆነ ነገር አድርገው ያዛርግስልህ አትሊስት ፓሽናቸውን ማወቅ አለባቸው ፈልገው ማግኘት አለባቸው አልከኝ ነገር አለ ፈልገው ባገኙት ነገር እየተማሩ ይያል ሶ ረጅም ጊዜ እንደሚወስድ ሲገባቸው ተሳምቀረጥ ውስጥ አይነት ስሜት ውስጥ ሲገቡ ከጎን ያለው ነገር የሚተቀተቀሙ የሚል ደግሞ ሌላ ነገር ሰጀስት መታደርጋቸው ከሆነ ከፓሽናቸው ምራቀው ይያልካቸው እንደሆነ ስለምሰራ አይ አይ አይደል እንዳልኩ አሁን የእቺ ረጅም ጊዜ ስትፈጅ እንትናለሽ ምናምን የድሮ አስተሳሰብ ይመስለኛል እንዳልኩ አሁን ያሉ ወጣቶች በተለይ አንዳንድ ያገኝቼ እኔ ራሱ ድንቅጥ እኔ ራሱ የታለው ሚሉ ሶ በዚህ ጋር ፓሽናቸውን ያሳደዱ ነው however long it takes they are committed በዚህ ጋር ግን ኦፖርቹኒቲው ሲመጡ ያያሉ ይሄ ኢግኖር አርጎ ፓሽኒን ብቻ አሳድጄ ምናምን አይደለም they see the opportunities ያንን የምታይበት አይነ መከፈት አለበት ያ ሲሆን ግን ያኛውን ትተህ ምናምን ምናምን ነገር አይደለም ትክክለኛ ኮፓሽንህን ካገኘ በዚህ ሳይድ ያለውን ይያየ ፓሽን እየተከተልክ መሄድ ትችላለህ አብዛኛውን ጊዜ ደግሞ እንደውም ፓሽንህ ረጅም ጊዜ የሚወስደውን ማሳጠር ይሆናል ለምን ሲምፕሊ ቱል አለ እዚህ ጋር መጠቀም የምትችለው ነገር አለ ምናልባት እኮ ይሄ ሳይበር ሴኩሪቲ ያልኩ ልጅ ዲጂታል ማርኬቲንግ ባይጠቀም እኮ ስቲል ፓሽኑ ነው 10 አመት ሊፈጅበት ይችላል 5 አመት ሊሆን ይፈጅበት ይችላል መድረስ የፈለገበት ቦታ አሁን ግን ቱሎችን ኢፌክቲቭሊ ተጠቅሞ ለራሱ አድቫንቴጅ ሜቢ በሁለት አመት ውስጥ የሚፈልጋቸውን ኦፈር አግኝቶ የሚፈልጋቸውን ኮርሶች ወስዶ ማለፍ ይችላል so is እንዳልኩ maybe የፖርትሬት ተደረገበት ሜሴጅ ዲጂታል ማርኬቲንግ ይሄ ሾርት ካት ምናምን ባጭር ጊዜ ውስጥ ገንዘብ ምናምን ስለሆነ ሰው ሊጠላው ይችላል ወይም ደግሞ ዲስትራክት ያደርጋቸዋል ግን አይመስልኝ ትክክለኛው way is the long አካሄድ አለ ፓሽን ግን ደግሞ አሁን ጊዜያችን አብዛኛውን ኦፖርቹኒቲ ከፍቶልናል ያንን ኦፖርቹኒቲ ተጠቅመን ቀደም ወደ ገፋው ጥያቄ እንምጣው ደሸሸው ስለ ፍሪላንስ ለማውራት ብለ የሆነ አለማውራት የሚፈልግ አይነት ስሜት ወይ የማቆየት አይነት ነገር ለምን ብዬ ስለ እስኪ ቆይ በኋላ እናውራ ብለይ ነበር ምንድነው ያሰጋ አለማውራት ሳይሆን ወደ እንትን ይሄደ ስለሆነ ነው አሁን ለምሳሌ አሁን ካየ ቲክቶክ ላይ የሚያወጡ ቪዲዮዎች አሉ በጣም ግርም የሚል እንኳን ካምፓስ አልገባችሁ ፍሪላንስ ራ እየሰራችሁ ብዙ ነገር ማግኘት ትችላላችሁ አይደል ተቀጥሮ መስራት ምን ያደርጋል ፍሪላንስ ራ እየሰራ ምናምን ነገር ግን the best freelancers አቃሉ ለምሳሌ እኔ በስራ ማገኛቸው ተቀጥሮ ይሰራሉ ከፍሪላንስ የሚያገኙትን ጥቅምና ጉዳት ያቃሉ ተቀጥሮ የሚያገኙትን ደግሞ ጥቅምና ጉዳት ያቃሉ ያንን ፖርትሬይ ማድረግ ስለማልፈልግና ኬርፉሊ መወራት ስለለበት እንዳልኩ አሁን እኔ የኛ ገር ችግር ምንድነው ይመስለኛል ፐርሰናሊ መታወራበት ወይ ፍሪላንስ በጣም ጥሩ ነገር ነው አህ ስራህን ተውና ፍሪላንስ ስራ ግን ጥሩ ነገር ነው አይደል ምክንያቱም እዛ ጋር መታገኘው አድቫንቴጅ አለ ኢቭን አንዳንድ ምን ይባላል አሁን አንዳንድ የውጪ ኢንተርፕረነሮች አሉ ሶ ስራህን አቆመ ቢዝነስ መጀመር የለብህ ሚላል ፊልፊት ምክንያቱም ከጀርባ ፍሩፍ እንትን ፎል የምታረጋግበት የሆነ ኢንካም መኖር አለበት እንደሱ አይነት ወሬዎች እኛ ጋር ይወር ይመጣና ሁሉም ለራሱ ወይ ትሬኒንግ ለመስጠት ለአድቫንቴጅ ስለሆነ የሚያስበው ፍሪላንስ ስራህን አቆመ ፍሪላንስ ስራ ካምፓስ ያስፈልግህ ፍሪላንስ ስራ ሶ ትክክለኛ ወይ ካልተናገርኩት አንድ ወጣት ቁጭ ብሎ ኦኬ ዩ ኖ ዋት ካምፓስ መግባት ያስፈልገኝም ስራ መስራት ያስፈልገኝም ፍሪላንስ እየሰራው ሶ አድቫንቴጅ እና ዲስአድቫንቴጁን ማውራት ይኖርብን ይሆናል በደንብ ዲፈረንሺየት እንዲያደርጉት ይሄ ይሄ ነው ብለን በደንብ በሚገባው ወይ እስኪናወራ እሺ አሁን ከዲጂታል ማርኬቲንግ ፐርስፔክቲቭ ነው ምንድነው
سو من فترة ديجيتال ماركتينج تراديشنال ماركتينج يا ماركتينج وقت يفلقل لمثالي كوست ما وطاعت يا بروداكتوشين السون دي ديستريبيت انديميون سبلاي تشينون ماترات من بس انا سرات جيزي وسته براكتيس هار قهمت سارونا قرنا تراديشنال عطنت ريسرچ وش سرته ديماند قالو ديماندو اني غا قالو برودكت غي متاطنالو انديت ارغي ذا ديماند غار لدرس منام نغير يميلو ستيپوچ አሉت ديجيتال ماركتينگ مو منفطره مساله تكنولوجي لي ديپند ياراغال تكنولوجي دمو لما قرب نو لميتتقمو سو قرب نو ياچي غاب بمنفطرچ ديجيتال ماركتينگن مانم سو يسروال يميلون ايميج فطرچ لمثال سوشيال ميديا ماركتينگ كونه بوست ماركت تشلال انت عارف يتوسنه جرافيكس كتمارك مسرات تشلال سو ماننم سو يسروال يميلون ايميج كريت سيدرك فريلانسروچ بس سو لمثالي 12 كفيل ياله ليچ بغون جرافيكس كتمار ويم دمو كامباس يتمار بغون جرافيكس كاوقه بيزيك ماركتينج سكيلوچنا سايكولوجين كاوقه فريلانسروچن ماغنيت يچلال يا نغروچ اوپن هونولت سو የዲጂታል ማርኬቲንግ ፍሪላንሰር አክፍተት ይፈጠረው ያን ነው ሶሻል ሚዲያ ላይ ትውላለ ወጣቱ ለቴክኖሎጂ ቅርብ ነው ሶ ኢሚዲየትሊ አንድ ድርጅት መጥቶ ሶሻል ሚዲያ ፔጅን ማኔጅ አርግልኝ ቢል ዩ ካን ማኔጅ ኢት ግን ሮንግ ዌይ ሜደው ምንድነው ይመስለኛል ያ ስላለ ይሄኛውን ተው አይደለም እና ደግሞ ፕሪንሲፕሎቹስ ምንድናቸው ለምሳሌ አሁን ከዚህ በፊት ምን ተብዬ ተጠይቅ ያለው መሰለ ትሬኒንግ ይሰጣል የዲጂታል ማርኬቲንግ በከተማው ላይ አይደለ የትኛው ነው ትክክለ የትኛው ነው ትክክለ አይደለም የሚለውን በምን ታቃላ ችግሩ ምንድን ነው መሰለ ዲጂታል ማርኬቲንግ ቤንችማርክ የለውም ቤንችማርክ የለውም መሰለ ማርኬቲንግ ለምሳሌ አዲስ አበባ ዩኒቨርሲቲ ዲግሪ የማርኬቲንግ ኮርሶች እነኚህ ናቸው ብሎ ቤንችማርክ ካወጣ ከዛ የሚበልጥ ዕውቀት ማግኘት ይችላል አይደለ ከዛ የሚያንስ ዕውቀት ማግኘት ይችላል ያ ግን ቤንችማርክ በዲጂታል ማርኬቲንግ ግን ቤንችማርክ የለም እኔ ብድግብ የትሬኒንግ ብሰጥ ከማጋት አነጻጽረኛል ከአዲስ አበባ ዩኒቨርሲቲ ጋር አነጻጽረኛል የለውም ቀጣይ ከሚመጣው ከሚያሰለጥነው ሰው ጋር ነው የምታነጻጽረኝ ሰው ያ ክፍተት ፈጥሯል ስለዚህ አንድ ወጣት የዲጂታል ማርኬቲንግ ፍሪላንሰሮችን መስራት ይችላል እዚት ኢዚ በጭራሽ there is a ዲጂታል ማርኬቲንግን ማውቃ አለ ፖስት ከማረግ ባለፈ አልጎሪዝሙን መረዳት አለ ግራፊክስ አለ ቢዝነሱን እንዴት ዲጂታል ሪፕሬዘንትድ ይሆናል የሚለውን ነገር ማውቃ አለ ግን ደግሞ እነዛን ነገሮች ካወቀ ኢዚሊ ሳይድ ቢዝነስ ፈጥሮ የድርጅቶችን ፔጅ ማኔጅ ያደርገ መስራት ይችላል ያ ትንሽ ዳይሌማ ፈጥሯል ይመስለኛል ለዛ ነው እንትንም ያልከው በደንብ መወራ ስላለበት በደንብ መብራራ ስላለበት እንግዲህ የነዚህ የተማሪዎቹ ጉዳይ ካምፓስም ገብተው ሊያደርጉት ይችላሉ ወድቀውም ደግሞ ሊያደርጉት ይችላሉ ወድቀው ሚለውን ቃል መጠቀም ብራሱ ትንሽ አስቸጋሪ ነው አሁን ባሉበት ስታተስ መጠቀም ይችላሉ ምናልባት ጥያቄዎችን እየጨረስኩ ስለሆነ ነው ባይቀር እንደው ይሄ ነገር ሳልነግራቸው ባልፍ እነዚህ 12 ያክፍል ተማሪዎች ይሄን ነገር ሳልነግራቸው ባልፍ ይቆጨኛል የምትለው ነገር ካለ እሱን አድሬስ እናደርግላችሁ እሺ አንዱ ቀደም ያልኩ ሁለት አይነት ጄነሬሽን ነው አሁን እኔ ፕሮስፔክት ከማሰለጥራቸው ልጆች ሳይ ሁለት አይነት ጄነሬሽን ያለ አክቹሊ ሶስት አይነት ከዚህ በፊትም አንድ እንትን ላይ ሳወራው ነበር ምንም ኤሪያ ውስጥ የሌለውና ትራዲሽናል ወይ ያለ ካምፓስ ገብቼ ተምሬ ወደኩኝ ወደኩኝ እንዴት ላረግ ነው የሚለው ፓርት አለ መሃል ላይ ያለው ፓርት አለ ካምፓስ ወደክ ሲለው እሰይ ተፍተፍ ብዬ ቢዝነስን ብሰራ ይሻለኝ ሶስተኛው ጀነሬሽን አለ ሶስተኛው ጀነሬሽን ካምፓስን መግባት ይፈልጋል እንድታመልጠው አይፈልግም እሷን ቀደም ስለ እሷን ብቻ ታግሉ ደሞ ሌላ ኦፖርቹኒቲ ማአት ኦፖርቹኒቲ እንዳለ በደንብ አይኑን ከፍቶ ያለ በዲጂታል ማርኬቲንግ አንዷ ነሽ ወይ እኔ ሙያዬ ስለሆነሽ አይደል ዳታ ማስገባት ዳታ ኢንኮዲንግ የሚሰሩ ሰዎች አሉ ፍሪላንሰሮችን እያሳደዱ እየተማሩ የሚሰሩ ሰዎች አሉ ሌላው ቀርቶ ስራዎችን ኦንላይን በደንብ አክቲቭ ሆኖ እነኚህ ኢንዲድ ፋይቨር ከሚባሉ ስራዎችን እየተጫረቱ እየወሰዱ በሚሰራ ሰው በሚችል ሰው የሚያሰሩ ወጣቶች አሉ ያም ግን ምንድነው አክቲቭ መሆንና ምንድነው ዙሪያ ያሉት ኦፖርቹኒቲ ሶ የኔ ጥያቄ ሶስተኛ ጀነሬሽን ላይ ያሉትን ትንሽ ወደ ሁለተኛ ማምጣት አለብን ሁለተኛ ላይ ያሉትን ደግሞ ወደ አንደኛ ማምጣት አለብን ሶ እነኚህ ኦፖርቹኒቲዎች ወጣቱ ማየት አለበት ዲጂታል ማርኬቲንግ ሲባል ቲክቶክ ከፍቶ ፖስት አርጎ የሆነች ነገር እንትን ማለት ብቻ አይደል በጣም ሰፊ እንዳልኩ ኢሜል ማርኬቲንግ ብቻውን በበትንልህ scholarship ከማግኘት አይለኝ by the way radio ላይ ሰራለሁ እና እዚህ ጋር መሳይ ለምስተት አንድ ልጅ ወደ $300,000 grant አሸንፋ ይሄ interview ያረግናት ነበርና
ጥያቄያችን ምንድን ነበር? ለመሆኑ ምን ያህል ጊዜ ሞከርሻልናት? ሳቀች። ምን አሳቀሽልናት? ይሄኛውን ቁጥር ይነበራልች 1002 ጊዜ 1002 ጊዜ ግራንት ሞክራ ነው $300,000 ያስከፈለ ይሄ እንትን ያለችው። ሶ 1002 ጊዜ ኦንላይን ገብታ ግራንቶችን እየፈለገች ኢሜል እየተላከች ፎርሙን ሞልታ ፎርሙን ግራንቱ በሚፈልገው መልኩ አስተካክላ ሞልታ እሷን የሚገልጽ ሲ ጽፋ ምናምን 1002 ጊዜ ከዛ ነው $300,000 ያስከፈለችው። ሶ it's not easy ግን ደግሞ it's a skill። እሷ አሁን ግራንት አሰጣ ትሬኒንግ ትሰጣለች ምክንያቱም ደጋግማ ደጋግማ ታግላ አሁን to the point 1000 ከሞላከው 1001 ደኛው is በቃ አይምሮስ ኮዱ ገብቷል ታየዋለ አሞላለን ታቃለ ምናምን። ሶ ኦፖርቹኒቲዎች አሉ በዲጂታል ማርኬቲንግ። እነዛ ኦፖርቹኒቲዎች ግን ተለቅ አርጎ አይቶ ማወቅ ያስፈልጋል። እንዴት አርጌ ልጠቀመው ለኔ አድቫንቴጅ? ስኮላርሺፖች እንደው ምን ያህል ሰው ነው ትክክለኛ ስኮላርሺፕ አፈላለግም ያቀው? ፌክ ስኮላርሺፕ እና ትክክለኛ ስኮላርሺፕ ዩኒቨርሲቲዎች ምን ነው ይፈልጉት? ኢሴ እንደነም ጽፎ ፕሮፐር ኢሜል አውጥቼ በዛ ኢሜል እንደ ነው ከዩኒቨርሲቲዎቹ ጋር ኮሙኒኬት ማድረገው እያንዳንዱ አንድ ስቴፕ ጠብቄ እንዳይሳሳቱ ማስተዋቂያ ሲወጣ ሲቪን በዛ ማስተዋቂያ ፎርማት መልኩ ኤዲት አድርጌ እንዴት ነው ኢሜል ማድረግላችሁ? ፐርሰናል ዌብሳይት እንዴ ነው ማስተካከሉ? ሊንክድኢን ፕሮፋይሌ ሊዮነ ድርጅት እንደው ፈልጎ ይመጣው ቢያዩ ኢዝት ፕሮፌሽናል? ይሄ ባይ ዘ ኔም እኛም ማገር አሁን ፕሮፌሽናል ምንለው ምንቸገርም ለምሳሌ እኔ ሊንክድኢን ላይ አክቲቭ ስለሆንኩኝ ፕሮፋይል ያሪፍ ነው ላሉ አይደል? በጣም በተደጋጋሚ የውጭ ድርጅቶች አይተው ይሄ በቂ አይደል? ሶ እነኚህ ስኪሎች እንዳልኩ ዲጂታል ማርኬቲንግ በጣም ሰፊ በጣም ብዙ መጠቀም ይችላልበት ነገር ነው። ሶ ትንሽ ነቃ ብለው ካምፓስ ገባው አልገባው ሳይሆን variety of እንትን የትምህርት መንገዶች አሉ የመስራ መንገዶች አሉ። ሶ ከጮህቱ ዞር አርገው የሚያስፈልጋቸው በኢትዮጵያው አይ ቲንክ አሁን ብዙ ልጆች ግን እየመጡ ነው እናንተ ጋር ይወስዳሉ እንደ አይነት ትሬዲንጎች? ኤስ ኤስ። ሶ ለውጥ ያመጡም አሉ በዛ ስለ ደሞ እንዳልኩ አንድ ወር ሞክሮ አይ ተስፋ ድሮ ተውሎ የሚቆርጡም አሉ። አንድ ሺህ ሁለተኛው ላይ እንደሚሳካ አንድ ሺህ ሁለተኛ እኔም ደ አንድ ሺህ ሁለተኛው ነው ራሱ ያን ያህል ትግስት የለኝም ግን ያን ሁለተኛው ኤክስትሪም ነው ግን ምን ያህል $300,000 ብዙ ብር ነው በጣም በጣም ብዙ ብር ግን ምን ያህል ሞክራ እንዳመጣቸው ይክን ኢማጂን ምን ያህል ሪፒቲሽን እንዳለው ምን ያህል አሰልቺ እንደሆነ ግን የሆነ ነገር ስላሰበች ከዛም በኋላ ኮት ሞክራለች ያ $300,000 አገኘው ብላ እንትናተን ግን ዳስ ስኪል ዲጂታል ሊትረሲ ኢዝ ስኪል ምንድነው ማንን ነው መፈልገው ኢዝ ስኪል ለምሳሌ ወደ ውጪ ዲቪ ምናምን ደርሷቸው ወይ ደግሞ በሆነ እንትን የሚሄድ ወጣቶችን ከዚህ ሆነ እዛ ያለ ድርጅት ላይ ኮሙኒኬት ማድረግ እንዴት ነው የምታገኛቸው? ታገኛቸዋል ኦንላይን ገብተህ ጉግል ላይ ገብተህ ለምሳሌ እንግሊዝ ሀገር ከሆነ የሚሄደው እንግሊዝ ሀገር ምን አለ እኔ ሳልሄድ ኦኬ መጥፎ ሌላ ነገር ልታሰብ ኖርማሊ አበሻ ከሄደው በኋላም ደም ይሰራው የተለመደውን ስራ ከመስራት ባለፈ በስኪሌ መስራት የምችልበትን ኦፖርቹኒቲ ከዚህ መከፈት አልችልም ወይ? ሌላ አንድ መጨረሻ ሰው ምሳ አንድ ምሳሌ ሰጣለሁ። ሶ አንድ ጓደኛዬ ጆርናሊዝም ውስጥ ነች ያለችውና ተሞክርና የሆነ ትሪፕ ይወስዷታል። ሶ ደርሳ ስትመጣ ተገናኘን። ከዛ ምን ተረዳይ ስላት የገባኝ ነገር አለች እነሱ ሲፈልጉ የትኛውንም በር ይከፍታሉ። ለምን እንደሆነ ታውቃለህ? ሶ ኢሜል አረጋግልኝ በጆርናሊዝም ምናምን ሴት እንፈልጋለን ብለ ኦኬ አለ። ከዛ በቃ የትራንስፖርቴሽን ትቻለሽ አሉኝ አለች። የትራንስፖርት ይልኝ ስለፈለጉኝ ሄዶ ተነጋግረው ምናምን ተመልሶ መጡ። መሄጃውን እንችልሻለን መመለሻ አንቺ መመለሻ ይልኝ ስለፈለጉኝ ተመልሶ መጡ። እንዲ በቃ እሱን እንችልሻለን የኮቴ የኤምባሲ ክፍል እሱም ይልኝ ከዛ መጨረሻ ላይ በቃ ከመፈለጋቸው ያንን ያመጣው ግን የሱ አንቀስቃሴ ነው ያላትን ፕሬዘንስ አይቶ መሰራውን ቻሪቲ ኦንላይን መሰራውን አክቲቪቲ በጆርናሊዝም ኮንትሪቢዩት መታረጋውን ምን አዩና ፈልጓት ሲፈልጓት በርክፍት ያስክ ደርስ ግን ስቴፖችን ማስተካከል አለብን ነው ተፈላጊ መሆን አለበት ተፈላጊ መሆን አለበት መታቀውን ነገር ማውራት አለበት ዲጂታል ፉትፕሪንት በቃ ያንን ነገር የምትኖረው ሰው መሆን አለበት። ሶ ቲፒካሊ ፌስቡክ ከፍተህ ሊንክድኢን ከፍተህ መተው ሳይሆን ስትሆነው ትታያለህ ስትታይ በር ይከፈታል። ሶ እንደዛ ይሆናል ማለት ነው። ግን ኢትስ ናት ኢዚ እንዳልኩ እንደምነግራሁን ሰክሰስ ስቶሪዎቹ ፌል ያደርጉትን ደግሞ በቃ ሁለት ጊዜ ሞክሮ ፖስት አርጎ ወይ ደግሞ አንድ ሁለት ዩኒቨርሲቲ ተጻጽፎ አይ
ይህ ነገር አይሰራም ብሎ የሚተው አለ። ግን ኦፖርቹኒቲዎች አሉ፣ ክፍት ናቸው። እነሱን ደግሞ አክሰስ የምናደርግበት ወይ ዲጂታል ማርኬቲንግ አንዱ ነው። በሳ መልኩ መሄድ ይቻላል፣ እጃችን ላይ ያለ ነገር ስለሆነ ነው። በጣም አሪፍ መውጫ እንዲሆንን የሆነች ነገር ብለህ ብታልፍ ደስ ይለኛል። ከንግግሮችም የተረዳሁት እነዚህ ዝም ብሎ ቲክቶክ ከፍቶ መጨፈር አይነት ነገሮች ጥሩ አይደሉም። ጥሩ ነው አይደለም እንደየ ተመልካች ይወሰድ። በዚህ ታረሽ ግን ያ ማለት አይደለም። አሁን አንተ የምታወራው ነገር ያ ማለት የሚያደርጉት ነገር ማለት አይደለም። የማወራው ያኛው ነው ያደለም የማወራው ይኛው። ስለዚህ ሞር ደግሞ ትኩረት ያደረግነው አሁን የ12ኛ ክፍል ተማሪዎች ፌል ያደረጉት ላይም ስለሆነ እንደዛ የሚያደርጉትን አትዩ። እሺ ይሁ፣ ግን ይሄኛው ነው የሚጠቅማችሁ። ልፋት አለው በእርግጥ ሰክሰስፉል ትሆናላችሁ፣ ግን ቀላል አይደለም፣ ልፋት አለው እያልካቸው ነው። ሶ አሁን ይህንን የሚሰሙ ሰዎች እንዲህ አይነት ኤሪያ ብለህ ብትጠቁማቸው የሚወዱ ይመስለኛል። አንድ ሁለት ሶስት ነገሮች ቲፕ ብታደርግላቸው ደስ ይለኛል። ለምሳሌ እዚች ኤሪያ ላይ እንቅስቃሴ ብታደርጉ፣ እንዲህ አይነት መንገዶችም እኮ አሉ። አሁን ቤት ቁጭ ብላችሁ ይህንን የምታዩ ሰዎች እችን ነገር ብትሞክሯት እንዳልከው ነው። እሱን አሁንም እኔም ማትኮር የምፈልገው ነገር ቀላል አይደለም፣ ትለፉ ይሆናል ግን እስቲ ሞክሩት የምትላቸው ነገሮች አንድ ሁለት ነገሮች ቲፕ ብታደርጋቸው ደስ ይለኝ። ሰው የመጀመሪያው ዲጂታል ሊትረሲ ነው። ዲጂታል ሊትረሲ ስል ለምሳሌ የኦንላይኑ ዓለም እኛ የምናውቃት ትንሿ ነች። ለምሳሌ ፌስቡክ መጠቀሙ አለ፣ የሆነ እቃ መግዛት ስትፈልግ ጉግል ላይ ገብተህ የምትገዛው አለ፣ የተወሰነ ፈልገህ ምናምን ነገር። ከዛ ግን በጣም ሰፊ ነው ዲጂታል ሊትረሲ። የምትፈልገው ሀገር ላይ የምትፈልገውን ዩኒቨርሲቲ ፈልገው ማግኘት ዲጂታል ሊትረሲ ስኪል ይፈልጋል። ኤምባሲ እንትን አለው ፕላትፎርም፣ የኤምባሲ ኢሜይል ሴኪሪቲ አለው አይደለ? ኢሜይልን ያሳልፍልሃል። አንዳንዴ እሷን ማወቅ ዲጂታል ሊትረሲ ነው። ፕሮፐር ኢሜይል ራይቲንግ እንደ ለተማሪ ስኮላርሺፕ ስትፈልግ የምትጽፈው አጻጻፍ ዲጂታል ሊትረሲ ነው። ሶ የመጀመሪያው ዲጂታል ሊትረሲ ነው። ከዛ በኋላ ዲጂታል ማርኬቲንግ ላይ ጽሁፎች መጻፍ፣ ራስን መግለጽ። እንደውም አንዴ አርት ኦፍ ሴሊንግ ዮር ሰልፍ የሚል አንድ ክላስ አለ እና እሱ ራስህን መሸጥ፣ ራስህን እንዴት ነው የምትሸጠው? አብዛኛው ወጣት ራሱን እንዴት እንደሚሸጥ፣ አብዛኛው ተማሪ ራሱን እንዴት እንደሚሸጥ ማወቅ አለበት። ፓሽኑ እንዴት እንደሚገልጽ ማወቅ አለበት። ከዛ በተረፈ ኦንላይን ኮርሶች አሉ፣ የፐርሰናል ብራንዲንግ ኮርሶች አሉ፣ የፐርሰናል ሴሊንግ ኮርሶች አሉ። በተለይ ከኤዱኬሽን ጋር ተገናኝቶ ተማሪዎች ራሳቸውን የሚገልጹበት ኮርሶች አሉ። ኦልሶ ቮለንተሪ ስራዎች መስራት፣ እነኚህም ቮለንተሪ ስራዎች ግን ሰርቶ ዝም ማለት ሳይሆን ሰርቲፊኬቶችን ኮሌክት ማድረግ፣ የሚሰሩትን ስራ ዲጂታሊ ማውጣት፣ ሪፕሬዘንት ማድረግ፣ እነኚህ ሁሉ እንትና ወደ ክላስ ልታስገባኝ ነው መሰላል። ግን ብዙ ናቸው እንዳልኩት፣ ከፓሽናቸው ጋር ተገናኝቶ ኢዚ ነው። የመጀመሪያው ስቴፕ ስልክህን አጠቃቀምህን ታያለህ። ያንን አጠቃቀምህን ወደ ራሴ እንዴት ላዙሮ አይደለ? ያንን አጠቃቀምህን ወደዚህ እንዴት ላምጠው ነው። ሶ እንዳልኩ ግዴታ ቲክቶክ ላይ ከፍተህ መደነስ የለብህ። በዚህኛው ሳይድ ያስኬዳል። ሞር ደግሞ ወደዚህኛው ማደለው ለምንድን ነው? ይሄኛው ዚስ ኢዝ ሞር ፕሮፌሽናል ለኔ፣ በተለይ ለተማሪ ደግሞ ገና ካምፓስ ገና ፊውቸሩን ካሪሩን ቢውልድ ለሚያደርግ ሰው ፕሮፌሽናል ወይ የተሻለ ነው ብዬ ስለማሰብ ነው መሰለኝ። ብዙ ሄድኩኝ። ጥሩ፣ በጣም ነው አመሰግነው። አሁን አሪፍ ጊዜ ነበረን ብዬ ተስፋ አደርጋለሁ። ስለ ዲጂታል ማርኬቲንግ፣ ስለ ፐርሰናል ብራንዲንግ ብዙ ነገሮች አወራ፣ ስለ ኢሜል ሊትሬሲም ጭምር ሁሉ በጣም ብዙ ነገሮችን ያወራሁት። ተመልካቾቻችን ጥሩ ነገር ይወሰዱ ይመስለኛል። ምናልባት በዚህ የምናበቃ አይመስለኝም። እንዳያያዛችን ሌላም ጊዜ ደግሞ ተገናኝተን ሌሎች ነገሮችን እናወራ ይሆናል። ለዛሬው ግን አሁን በጣም አድርጌ ነው አመሰግነው። ውድ ቤተሰቦቻችን፣ እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። ከናሆም አበራ ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እንጠብቃችኋለን። አማረ ገፋ ነበርኩኝ። ጤና ይስጥልኝ።